የመኖር አካፋይ የመሞት ሲሶ መንገድ መሃል ካሜሪ ፈለቀ በኢትዮጵያ ከፈለኝ አይኖቼን በቦዛዛው ስከፍት መጀመሪያ ያየሁት የጨለማ በር የመሰለ ሁለት ቀዳዳ ነበር። ቀዳዳው ውስጥ ቋቁር ሰበዝ የመሰሉ ነገሮች እጅብ ብለው ነገር እይታዬ የጠራ ሲመጣ ነው የሰው አፍንጫ መሆኑን ያወቅኩት። የፊቴ ደፍ ላይ ይህን የሚያህል አፍንጫ ምን ያደርጋል? ምን ሊሆን ነው እንዴት ተጠጋኝ? ሜላት ሰሚኛለሽ የምለው ከተሰማሽ አይኖችሽን በጣት ያቅጣጫ አንቀሳቅሽልኝ። ባላፍንጫው ሰውዬ ፊቱን አሽሽቶ የሌባ ጣቱን ከአንዱ አቅጣጫ ወደ ሌላ ያወዛውዛል። ትንፋሹ የሚሰማኝ ቅርበት ላይ ሆኜ ምን ያስጮኸዋል? በአይኖቼ ጣቱን እየተከተልኩ ከቆየሁ በኋላ ዙሪያ ገባዬን ቀኘሁ። ሐኪም ቤት አልጋ ላይ ነኝ። ባላፍንጫው ሰውዬና አጠገቡ የቆመችው በአይኖቿ የምትስቅ ወጣት ሴት ከደረቡት ነጭ ጋውን በመነሳት ዶክተር ወይ ነርስ እንደሆኑ ገመትኩ። አይኔን ከጣቱ ጋር ስላዳከርኩት ደስ ያላቸው ይመስላሉ። ሴቷ ሰውነቴ ላይ የተርመሰመሰች እንደሆነ ይታወቀኛል። ግን የገዛ ሰውነቴ እንደ ባዕድ ነገር ነው የሚሰማኝ። ሽባሁኝ ነው? ለምንድን ነው ሰውነቴን የማልሰማው? አፌ ላይ የነበረውን የሆነ ፕላስቲክ ነገር ፈልቅቃ አንዳች የሚያህል ቱቦ ካፌ ውስጥ እየመዘዘች ስትስብ የት ድረስ ዘልቆ እንደነበር ያልገባኝ ቱቦ ጉሮሮዬን እየፋቀው ሲወጣ ይታወቀኛል። ዌልካም ባክ ሜላት፣ ዶክተር ኃይል ይባላለሁ። በቀስታ ለማውራት ሞክሪ እስኪ። ዝም ብሎ አንድ ቃል የመጣልሽን አለኝ በማባበል። ምን ሆኜ ነው ሐኪም ቤት የመጣሁት? አልኩኝ ስሰማው የራሴ ባልሆነ ቀሰስተኛ ድምፅ። ፈገግ አለ፣ የሆነ ግልግል አይነት ስሜት በቋጠረ ፊት። ሴቷ ከግርጌ ዞራ የእግሬን መሃል በጣቷ እየነካካች ጣቴ ከተሰማሽ እግርሽን አንቀሳቅሽልኝ እስቲ አለችኝ። ጣቴን ይሁን ያንቀሳቀስኩት ሙሉ እግሬን ብቻ አንቀሳቀስኩላት። ተያይተው ያልገባኝን መልእክት በግንባራቸው ተለዋወጡ። በደመ ነፍስ እጄ ይሰራ እንደሆነ ለማረጋገጥ ሳይጠይቁኝ እጄን አዘዝኩት። ይታዘዛል። ሰውየው የሆነች አንድ ቂጥ በአግባቡ የማታስቀምጥ መቀመጫ ነገር ስቦ በግራ ጎኔ አልጋው አጠገብ ተቀመጠ። ወይዘሪት ሜላት አደጋ ደርሶብሽ ነው ወደዚህ የመጣሹ። ከደረትሽ ዝቅ ብሎ ሁለት ቦታ በመሳሪያ ተመተሽ ነው። እሱ እያወራ በእጄ ለመዳበስ ሞከርኩ። ስለተፈጠረው ነገር የምታስታውሹ ነገር አለ? በጭንቅላቴ ንቅናቄ እንደማላስታውስ ነገርኩት። እድለኛ ነሽ፣ ጥይቱ ጉበትሽን ለጨረፍታ ነው የሳተው። ግን በቀዶ ጥገና ወቅት ትንሽ ኮምፕሊኬሽን ተፈጥሮ የነበረ ቢሆንም ቀዶ ጥገናው ስኬታማ ነበር። ነገር ግን ወደ አይምሮሽ ክፍል የሚሄደው ኦክሲጅን ተቋርጦ ስለነበር የተወሰነው የአይምሮሽን ክፍል ጎድቶታል። የዚህ ጉዳት ዋነኛ አካል ሜሞሪ ሎስ ነው ያለው። ይግባኝ አይግባኝ እንጃ፣ ብቻ በጭንቅላቴ የማስታውሰውን ነገር መመርመር ጀመርኩ። እሱ ማብራራቱን ቀጥሏል። ሀባ ምናምኒት ነገር ጭንቅላቴ ጓዳ የለም። አይ በደንብ ስላልነቀው ይሆናል፣ ድንጋጤ ላይ ስለሆንክ ይሆናል፣ የሰጡ የማደንዘዣ አለቀቀኝ ይሆናል። ምንም ምክንያት ይሁን ብቻ የሆነ ነገር ይሆናል እንጂ ዜሮ ዘጭ የሆነ ጭንቅላትም አይኖረኝም። ጥያቄ አለሽ አለኝ ግማሹን ያልሰማሁትን ማብራሪያ ሲጨርስ። ማን የተኮሰብኝ? ምን አድርጊያቸው ነው የሚል ጥያቄ ካፌ ወጣ። አልታወቀም። ማንም ይሁን ማን የተኮሰብሽ ሰው ፖሊሶች ቦታው ከመድረሳቸው በፊት አምልጧል። ዝግጁ ስትሆኚ ፖሊሶች ቃልሽን ሊቀበሉ ይመጣሉ። ምናልባት አገግመሽ ወደ ቤት ስገቢ ፍንጭ የሚሰጥሽ ነገር ታገኝ ይሆናል ሲለኝ ቤቴን ለማሰብ ሞከርኩ። ቤት አለኝ? ቤት የት ነው? የሚያውቀኝ ሰው ሊጠይቀኝ የመጣ ሰው የለም? የቤት ሰራተኛዋ ነኝ ያለች ሴት ጠዋት መታ ነበር። ስልክ አስቀምጣ ነው የሄደችው። አደጋው በደረሰብሽ ሰዓት መኪናሽ ውስጥ የእጅ ቦርሳሽ ተገኝቷል። ፖሊሶች በኤግዚቢትነት ይዘውት ነው። መታወቂያሽ ላይ ያለው አድራሻ አሁንም ድረስ የምትጠቀሚበት ከሆነ አራዳ ክፍለ ከተማ ነው የሚለው አለኝ ከተቀመጠበት እየተነሳ። የቤት ሰራተኛ ያለኝ ሴት ነኝ? እናትና አባቴስ? አግብቼ ወልጄ ይሆን? ስንት ዓመቴ ነው? በሆነ ጭንቅላቴ ውስጥ ማአት ጥያቄዎች ሚሞሪ በሌለው ሰፊ ቦታ ተንቀዠቀዡበት። መቼ ነው አደጋ የደረሰብኝ አልኩኝ። ከ27 ሰዓታት በፊት። ካላስቸገርኩኝ ትንሽ የመስታወት ነገር ማግኘት ይችል ይሆን? ፊቴ ምን እንደሚመስል ማስታወስ አልቻልኩም ስለው ግር በተሰኘ ሁናቴ ሲያየኝ፣ እስከዛ ሰዓት እጇን ቆላልፋ ቆማ የነበረችው ሴቷ ሐኪም ፈጠን ብላ ቆይ ቦርሳዬ ውስጥ አለ ብላ ወጣች። እንኳን የዘነጉትን ፊት አንድ አይን አጉልታ የማታሳይ ትንሽዬ መስታወት ይዛ ተመለሰች። መስታወቷን ቀረብ ራቅ እያደረግኩ ራሴ ላይ ሞከርኩ። ፊቴን አውቀዋለሁ። የሆነ የት እንደማውቀው ጠፋኝ እንጂ ይህን ሰው አውቀዋለሁ እንደሚሉት የሌላ ሰው ፊት አይነት እውቂያ ፊቴን አውቀዋለሁ።
የሆነ ነገሩ የተቀየረም ይመስለኛል። ብቻ ላውቅም ቢዚ የሚያደርገው ሚሞሪ የሌለውና ወና ጭንቅላት የፈጠረብኝ ቅዥንብር ይሆናል። ያበጠ ከሚመስለው አይኔ ውጪ የተሸበሸበ ቆዳ ፊቴ ላይ የለም። አሮጊት አይደለሁም ማለት ነው። እድሜን መታወቂያ ላይ አግኝታችሁታል? የትውልድ ዘመን 1980 ነው የሚለው ካለ በኋላ ያለንበትን ጊዜ ላላስታውስ እንደምችል አውቆ መሰለኝ አሁን 2015 ላይ ነን አለኝ ቀጥሎ። እስከ መቼ ነው ምንም የማላስታውሰው አልኩት ባወራው ቁጥር ሲደክመኝ የታወቀኝ። አዝናለሁ በዚህ ጊዜ ብሎ ማለት አይቻለም። ወደ ኖርማል የበፊት እንቅስቃሴሽ ስትመለሺ ትውስታሽ በራሱ ጊዜ ሊነቃ ይችላል። ምናልባት እስከ ወዲያኛውም ላይ መለስ ይችላል። ምናልባት ደግሞ የተወሰነ ትውስታሽ ተመልሶ የተቀረው ላይ መለስ ይችላል። ቁስልሽ ድኖ ስትበረቺ የተለያዩ ቴራፒዎች እንድትሞክሪ እናደርጋለን አዝናለሁ አለኝ አዝኖ ሳይሆን ማለስ ስላለበት የሥራ ግዴታው በሚመስል አነጋገር። ከዚያ በኋላ ለረጅም ሰዓታት ዝም አልኩ። ብቻዬን ከተኛሁበት ክፍል በህመም ሲቃ በሚያዘሙት አካሚዎች በተከበበ ክፍል ስድስተኛ ሆኜ ተደመርኩ። ሁሉም ታካሚዎች አስተማሚ አላቸው። የሚያጎርስ፣ የሚያገላብጥ፣ የሚል ሲከፋ የሚያለቅስ፣ ሲበረታ አምላኩን የሚለማመንለት ብቻ ከጎናቸው ሰው አለ። ቀኑ የማላውቀውን የሰዓት ዙረት ቆጥሮ ዞሮ ምሽት እስኪሆን እኔም ብሎ የመጣ ሰው የለም። አደጋ እንደደረሰብኝ አልሰሙ ይሆን? ብቻዬን ይሆን የምኖረው? እሺ ይሁን ያቺ የቤት ሰራተኛ ነኝ ያለችውስ የት ገባች? ደውላ ለቤተሰቤ ወይ ለጓደኞች አትናገርም? ካንዱ ሐሳብ ወደ ሌላው ሲዘል አናቴ ላይ የተንጠለጠለው ግሉኮስ ሲያልቅ ሲቀየር በየመሃሉ መድኃኒት በክንዴ ሲሰጡኝ ሳንቀላፋ ስነቃ መሽቶ ነግቶ ረፋዱ ላይ የቤት ሰራተኛዋ ነኝ ያለችው ሴት በዶክተሩ እየተመረጨች መጣች። በትንሽዬ ዘንቢል ያዘችውን የምግብ ሳህንና ፔርሙዝ ያወጣጣች ከልብ ባልሆነ አጠያየቅ እንዴት ነው ተትዬ ተሻሎት አለችኝ። ባመጣችው ኩባያ ከፔርሙዙ እየቀዳች አይኔን እንኳን አላየችኝም። አይኖቼን ሽሽቷ የሐፍረት የማክበር ወይም የፍራቻ አይደለም የጥላቻ እንጂ ሞቼም ቢሆን ግድ እንደማይሰጣት ታስታውቃለች። ወይኔ አምላኬ ክፉ ሴት ነበርኩ ማለት ነው? እቤት ሌላ ሰው የለም አልኳት ምን ብዬ መጠየቅ እንዳለብኝ ግራ እየገባኝ። ሐኪሙ ገና መለመላውን ወደ ምድር እንደመጣ ጣን ማርከ አር እንደማይለዩ ነገረኝ። አጥያይቁ ቤተሰብ እንዳልዶት ከሆነ አይድከሙ ብቻውት ነው የሚኖሩት። እኔና የበር ጠባቂ ጎንጥ ብቻ ነን። አባባሏ ምንም የሰባዊነት ርህራሄ ያለው አይመስልም። እንዴት ያለ ክፉ አሰሪ በሆነባት ነው አብሮኝ የሚኖር ሰው እንኳን ባይኖር ሌላ ቦታ የሚኖር ብዬ ሳልጨርስ እኔ እርሶ ቤት ከገባው ገና 3 ወር ነው። እርሶን ብሎ የመጣ ሰውም አላውቅ። እርሶን ፈልገውት የሄዱት ወዳጅ ኑሮት የማውቀ የለኝም። መቼም የምሰራበት ቦታ ባልደረቦች ይኖርኛል። ምንድነው ስራዬ? የምሰራበትን ቦታ ታውቂዋለሽ? እንደሆነ ይቷ ብታውቅ የምትነግረኝ አትመስልም። ርፍክ እኔ አላውቅም እትዬ። ከቀጠሩ ቀን ጀምሮ ሰው ብሎ ያናገሩኝ ዛሬ ነው። እንዴት አውቀው? በወጉ እንደሰርቱ አዳሪ በጧት ተነስተው ስራ ሲገቡ አይቼዎት አላውቅም። እንደው ያሉት ቀን ውልብ ብሎ ከቤት ይጠፋሉ። ለሊት በጭፍራው ሰዓት ወደ ቤት ይመለሳሉ። ብቻ ቤቱ ከሳምንት እስከ ሳምንት ሙሉ ነው። ቃላቶቿ ውስጥ ያልፈታቻቸው ሌሎች ቃላት ይሰማሉ። በስማም ስራዬ ከወንጀል ጋር ተያያዘ ይሆን እንዴ? ብዙ ነገር ልጠይቃት ቀደም ተከተሉን እየሰካካው ምን አይነት ሴት በሆን ነው እንዲ ሆስፒታል አልጋ ላይ ተኮራምቼ ያያየችኝ የማላሳዝናት እያልኩ አስባለሁ። ባጭሩ የአዲስ አበባ ነዋሪ በሁለት ይከፈላል። ብዙሃኑ እኔን የሚያውቀኝና የቀረው ጥቂቱ እኔን የሚጣላኝ። ይህን ሁሉ ጥላቻ ትከሼ ላይ ቆልዬ እንዴት ኖርኩ? እንዴት አላጎበጠኝም? በረንዳ ላይ ቁጭ ብዬ አትክልቱን የሚያጠጣውን ጎንጤን ጠየቅኩት። አይቴ ዛሬ ሌላ ሰው ሆኖ በንጹህ ልብ ስለተቀበሉት ነው የሚያጎብጥ ሸክም ይሆንብ። ቂምባቄምና በጠለሸ ልብ ሆኖ ሲቀበሉት እንዲህ አልተሰማሁትም ይሆናል አለኝ ከስራው ሳይስተጓጎል። እሱ ምንም የማውቀው የለም ይበለኝ እንጂ በእያንዳንዱ የቃላት ምልልሳችን ውስጥ ከነገረኝ በላይ ስለኔ እንደሚያውቅ የሚያሳብቅ ንግግር ይሰነቅራል። ለጎን ጥሩ ሰው ይሆን ሆኜ ወዶኝ አይደለም እንዲህ ቀና መልስ የሚመልስልኝ። እግሩ ስር ፈራርሼ በሽንፈቴ ነው ልቡን ያገኘሁት። ሆስፒታል ተኝቼ ተናኘ
የቤት ሰራተኛ እየተመላለሰች ስትጠይቀኝ በእያንዳንዱ ቀን ለምትጠይቃት ጥያቄ በምትሰጠኝ መልስ ከአደጋው በፊት የነበረችውን ሜላት አበጃጅቼ ላውቃት ጣርኩ። ተናኝ የምታውቀው ጥቂት ነው። በሳምንት ውስጥ አብዛኛውን ቀን ጂሜጄ ሰራ ነበር። አብዛኛውን ቀን አመሻሽ ላይ ወጥቼ ለሊት እሷ ስትተኛ ነው የምመለሰው። በእሷ አገላለጽ ከፈሴ ተጣላው ምንም የማያስደስተኝ መንቻካ ሴት ነበርኩ። ጎንጤ በዘበኝነት አንድ አመት መስራቱን ስትነግረኝ ከሷ የተሻለ መረጃ ይኖረዋል በሚል ሆስፒታል መጥቶ እንዲያየኝ እንድትነግረው ጠየቅኳት። ይቅርታ ያርጉልኝ መቤቴ፣ ስራዬ ደጃፉትን መጠበቅ ነው። ስራዬን ጥዬ መምጣት አይሆንልኝም። በተረፈው እግዚአብሔር ይማርዎት ብሎ መልእክት ሰዷል ብላ የርሱንም ቤታ ስትነግረኝ በርሱም ቤታ ደስ ያላት ነው የምትመስለው። የሆነ የታባሽ የሚል አይነት እምቅ የዛን ቀን ማልቀስ አማረኝ። ወደ ሰማይ ያንጋጠጥኩ አምላክን ለመንኩት። ግንሳ ክፉ ሴት ከነበርኩ አምላክ ሲያውቀኝ ይሆን? ህይወት በረደችኝ። የሆነ ራቁቴን አጋልጣ አደባባይ ላይ ያሰጣችኝ አይነት መንዘፍዘፍ ተንዘፈዘፍኩ። አንዳንድ ገልቱ እኮ ያለፈውን ረስታ አዲስ ህይወት ጀምር አይነት ምክር ይመክር ይሆናል። ሰው ያለ ትላንቱ ምንድን ነው? የህይወት ጥባ ድርጌ ትናንትን ረስቼው መች ከአዲስ መጀመር ቻልኩ? ከምን እንደምጀምር ተደናብሮኝ ተገትሬ የለ? ትናንት የዛሬ መደርደሪያ ይሆናል እንጂ ትናንትን እርሳው እንዴት ይባላል? ትናንት ከሌለ ዛሬ መች ይመጣል? ሰውማ ትናንቱን ነው። ዛሬውን የሚንደረደረው ከትናንት ተነስቶ ነው። እረስቶ ሳይሆን ትናንቱን ጥፋት ከሆነ ተምሮበት፣ ጥሩ መሰረት ከሆነ ደግሞ አዳብሮት ይቀጥላል። ከሆስፒታል የምወጣበት ቀን ሲደርስ ሆዴ በፍርሃት ሲላወስ ታወቀኝ። የቱ በትክክል እንዳስፈራኝ አላውቅም። እቤቴ ሲሄድ ያቺ ተናኝ የምትጠላትን ሜላት የማገኛት አይነት ስሜት ይሰማኛል። ከቤቴ ይልቅ ሆስፒታል ውስጥ የተሻለ ሰላም የማገኝ አይነት ስሜት፣ ወደ ቤቴ ሳይሆን ወደ ግዞት የሚሄድ ስሜት ልቤን ተጫነው። ሊገድለኝ የሞከረው ሰው ድጋሚ መጥቶ ቢጨርሰኝስ? ሆስፒታል ውስጥ አኑሩኝ ይባላል? አብሮኝ የተኛ ታካሚ ወዳጅ በተናኝ መሪነት በመኪናው ቤቴ እየሸኘኝ እጄን ቀጠቀጣል። መንገዱ ሩቅ ቢሆንና ቶሎ ባንደርስ። ልብስ ልደርብሎት እንዴ? እየተንቀጠቀጡ ነው እኮ አለችኝ ተናኜ። መንቀጥቀጤን ለመደበቅ አንዱን እጄን በአንደኛው ጭምቅ አድርጌ ያስኩት። የሆነ ጥቁርና ነጭ ቀለም የተቀባ የብረት በር ፊት ለፊት እንደቆምን የሰማይ ስባሪ የሚያህል ፊቱ ላይ መጀነኑ የሚንጎማለል አንገቱ ላይ ፎጣጣል ያደረገ ጎልማሳ ሰው በሩን ከፈተልን። ጎንጤ እሱ ነው አልኳት ወደ ተናኝ ዘወር ብዬ ሳላስበው። ያደረሰንን ሰው አመስግኜ በሩን እያለፍኩ ደህና ዋልክ አልኩት ጎንጤን። እግዚአብሔር ይመስገን እንኳን ለቤቱ አበቃዎት ብሎኝ በሩን መዘጋጋት ያዘ። ግቢውን ዙሪያ ገባውን አየሁት። ከቤቱ ፊት ለፊት ባለ ሰፋ ያለ ቦታ አበቦች ፈክተውበታል። መለስተኛ ቪላ ቤት ነገር ነው። ከቤቱ በአንደኛው ጎን ባለ ክፍት ቦታ መኪና ቆሟል። እንደ እንግዳ ዙሪያ ገባውን በአይኔ ስነቅስባቸው ግራ ተጋብተው ነው መሰለኝ ሁለቱም ቆመው ያዩኛል። እንደ ተቆጡት ሕፃን ብርግግ ብዬ ፈጥኜ ወደ በሩ ሄድኩ። እቤት ገብቼ ምን እንደምፈልግ እርግጠኛ ባልሆንም ቤቱን መበርበር ያስኩ። የፎቶ አልበም፣ የትዳር ሰርተፍኬት ወይ የሆነ ደብዳቤ ብቻ አላውቅም፣ አንድ የሆነ ነገር። ሳጎነብስ ቁስል እየተሰማኝ መበርበሬን ቀጠልኩ። ቤቱ ሳሎን፣ 3 መኝታ ቤትና ሰፊ ጓዳና መታጠቢያ ቤት ያለው ነው። መኝታ ቤቴ መሆኑን የነገረችኝ ክፍል ስገባ ሙሉውን የቁም ሳጥኑን በሮች ከከደነው መስታወት ጋር ተፋጠጥኩ። ራሴን በደንብ አየሁት። ትክት ያለው ገጽታ፣ ክፉ ከመሆኔ ሌላ መከራ የበዛበት ህይወት ይሆን ያሳለፍኩት? የአልጋው ራስጌ ኮሜዲኑ ላይ በፍሬም ያለ ፎቶ አይኔን ጠለፈኝ። አንደኛው የራሴ ምስል ነው ወይም መሰለኝ፣ ከሆነ ወንድ ጋር ተቃቅፈን እየሳቅን። ከኛ ምስል ጀርባ ቁመቱ በረዛዘመ አረንጓዴ ሳር የተሸፈነ መስክ ይታያል። ቦታውን የማውቀው አይነት ስሜት ይሰማኛል፣ ግን ትዝ የሚለኝ ነገር የለም። አሁን ካለሁበት ድንጋይ ቤት ይልቅ ምስሉ ላይ ያለው ሜዳ የቤት አይነት ስሜት ሰጠኝ። የሆነ በሳሮቹ መሃል ስሮጥ እርጥበት ያለው ሳር እግሬን እየሳመኝ አይነት። እዛ መስክ ላይ ደስተኛ ሴት የሆንኩ የምቦርቅ አይነት ሽውታ ትውስታ ይሆን ቅዠት ሰውነቴን ይወረዋል። እሺ የት ነው? እሱስ ማን ነው? አባቴ አይሆንም፣ በእድሜ እኩያዬ ቢሆን ነው። ተጨማሪ መረጃ ካገኘው ብዬ ቁም ሳጥኑን አተራምሰው ጀመር። አንደኛውን መሳቢያ ስቤው በድንጋጤ እሪ ብዬ ጮኩ። ጉንጥም ተናኝም እየተሯሯጡ ሲደርሱ
መሳቢያው እንደተከፈተ ራቅ ብዬ ቆሜ ደንዝዣለሁ። ሽጉጥ መኝታ ቤቴ ውስጥ ምን ይሰራል? ስላቸው ግራ በመጋባት ተያዩ። የራሱ ሽጉጥ ነዋ አለጎነት ለማይረባ ምክንያት ሮጦ በመምጣቱ እየተናደደ እኮ ሽጉጥ ምን ያደርግልኛል? እሱን እየ በምን አውቃለሁ? ብሎ አየሩን እየቀዘፈ በትክክል የማልሰማውን ነገር እያኩተመተመ ወጣ። ተናኛ ያሳዘንኳት መሰለች ወይ ምን ይመስለኝ። ኦማ በግራ መጋባት ስታይን ቆይታ እንግዲህ ጠላት ቢኖሮትም አይደል ሊገሉት የሞከረ ራሶትንም ሊጠብቁበት ይሆናል ያስቀመጡት አለች የተከፈተውን መሳቢያ መልሳ እየዘጋች። ገለይን ታጥቤ የመለብሰው ንጹህ ልብሳው ጭልኝ በእናትሽ አልኳት። ለጊዜው እዛ ቁም ሳጥን ውስጥ ያለ ተጨማሪ አስደንጋጭ ነገር ለመጋፈጥ በቂ አቅም አልነበረኝም። ገለይን እየታጠብኩ ጀርባዬን ለማሸት ስንጠራራ በመስታወቱ ውስጥ ጀርባዬን አይቼው በስመ አብ ብዬ ጮኩ። ሰካራሚ ሳለው ስዕል ይመስላል ጀርባዬ። ከማጅራቴ ጀምሮ የቂጤ ኳሶች ጭምር በንቅሳት የተሽጎረጎረ ነው። የንቅሳቱ አይነት አበዛዝ የሰው ጀርባ ሳይሆን ለሕፃን ልጅ በምስል ማስተማሪያ ደብተር ነው የሚመስለው። የልብ ምስል፣ አንበሳ፣ ፈረስ የሚጋልብ ሰው ወይም መልአክ ያለየለት ነገር፣ በትልቁ የተጻፈ ኪዳን የሚል ጽሑፍ፣ በደንብ የማይታዩኝ ብዙ ጥቃቅን ምስሎች። በመስታወቱ ጀርባዬን ሙሉ በሙሉ ላየው ስታገል የሆነ ማስታወስ ይሁን ያልገባኝ የሳሩ መስክ አይነት ስሜት ሽዋለብኝ። የሆነ የተቆራረጠ ትርጉም የለሽ ምስል፣ ጨለምለም ያለ ክፍል ውስጥ የሚነድ ሊያልቅ የደረሰ ሻማ፣ ስኒከር ጫማ የተጫማ አንድ የሰው እግርና የመጠጥ ሽታ። ከሰላሳ ደቂቃ በላይ መስታወቱ ላይ ባፈጥም የተለየ ትዝ የሚለኝ ነገር የለም። ምን አይነት ህይወት የኖርኩ ሰው ብሆን ነው ቂጤን ንቀሱኝ ብዬ ገልቤ የሰጠሁት? ቤተሰብ አልነበረኝ ይሁን? በመሃል ደግሞ ሌላ ሀሳብ ይጠልፈኛል። ቋንቋ የሚሞሪ አካል አይደለም? ጭንቅላቴ ገደል ማሚቱ የሚያስተጋባበት ወና ሆኖ እንዴት አማርኛ ማውራት ቻልኩ? አነበብኩ እኳ እንዴት ማንበብ አልጠፋብኝም? ፖሊሶቹ መጥተዋል አለችኝ ተናኜ እዛው እንዳፈጠጥኩ። የምሰጠው ቃል ባይኖረኝም ቃሌን ሊቀበሉ ለመሆኑ ነው። ለባብሼ ወደ ሳሎን ወጣሁ። ከኔ ያገኙት መረጃ ባይኖርም ሲጠይቁኝ ቆይተው ቦርሳና ስልኬን ሰጥተውኝ ሄዱ። ስልኩን ከማገላበጥ ውጪ የማደርገው ግራ ገብቶኝ ቀና ስል ተናኜ እያየችኝ ነው። ያፍቃድና የብር ኖቶች ያሉበት ትንሽዬ ቦርሳ ውስጥ አለ። ምንም ፍንጭ የለውም። የሆነች ተጨማዳ የተቀመጠች ትንሽዬ ወረቀት አገኘሁ። አገላብጬ ሳነብ የሽያጭ ርሲት መሆኑን ተረዳሁ። ጂም ውሃ የገዛሁበት ነው። ቁስል እንዳለኝ ሁሉ ዘንግቼ መሽረጥ ብዬ ወጣሁና ስፖርት የምሰራበት ጂም የት እንደሆነ ታውቃለህ? አልኩት ጎንጤን። አለ አዎ እንደማለት ነገር። እንዲያሳየኝ ጠይቄው ታክሲ ጠርቶ አብሮኝ ሄደ። ገብቼ ምን እንደምል እንኳን አላውቅም። እስኪ ካወቃችሁኝ ራሴን አፋልኩኝ። ማን ነበርኩ ነው የምላቸው? በሩን አልፌ እንደገባው ቆምኩ። ከፊት ለፊቴ ስፖርት እየሰራ ያለ ሰውነቱ የተነፋፋ ወጣት ነገር በሆነ ነገር ፈላጊ አይን አፍጥጦ እያየኝ ያስኩት። የሚያውቀኝ ሰው ቢሆን ነው ብዬ የሆነ ነገር እስኪላኝ አተኮሬ ማየት ቀጠልኩ። የለበስኩትን ቢጃማ ቅንድቡን ሰቅሎ ከገረመመ በኋላ ምን ታፈጫለሽ አባባሉ ቢያውቀኝም በወዳጅነት የሚያውቀኝ ሰው እንዳልሆነ ያሳብቃል። ምንም ሳላስብ ወዳለበት እየተጠጋሁ ይቅርታና ታውቀኛለህ ማለት ነው ስለው እየጎፈላ ከማሽኑ ላይ ወርዶ ደረቱን እየነፋፋ ኧረ ተይኝ ሴት ነሽ ብዬ ነው የታገዝኩሽ ግን ከማለቱ የሆነኛው ከሌላ አቅጣጫ እየሮጠ መጥቶ እኔ ብጥብጥ አልፈልግም ሜላት አርፌ እስራኤል ልስራበት አለ በልመና አይነት። መናገርም መራመድም የጠፋው ሚሞሪን ተከተሉት መሰለኝ እንደ ተገተርኩ ቀረው። ኧረ እኔ ብጥብጥ ፈልጌ አይደለም የመጣሁት። እባካችሁ አደጋ ደርሶብኝ ሚሞሪዬ በሙሉ ጠፍቷል። የማስታውሰው ነገር የለም። ካወቃችሁኝ ማን እንደነበርኩ እንድትነግሩኝ ልጠይቃችሁ ነው። ያልኩት ምን ማለት ነው? አላውቅም። ማነኝ ብሎ መጠየቅ ምን የሚሉት የነፈስ ጥያቄ ነው? ሜላት ነሽ ነዋ ሊሉኝ የሚችሉት አይደል? ስም ግን ማንነትን እንዴት ይገልጻል? እንዴት ነው ሰው ማነስ ሲሉት እገሌ ነኝ የሚለው? ስሜንስ አስተውሼ ነው ወይስ ዶክተሩ ስለነገረኝ ነው ያወቅኩት? ሙርት ይዣለሽ እንዴ ባቡር በገጨሽ? እሱማ ጸሎቴ ነበር
ይቺ ደሞ የሰሞኑ ሙድሽ ናት? አደጋ ትላለች እንዴ በእናታችሁ? አለ የመጀመሪያው ሰውነቱ የተነፋፋው ወጣት ስርዓትም ርህራሄም በሌለው ሁኔታ። ያልኩትን እንዳላመነኝ ቢገባኝም ስሜቱ ግን ቀድም ከነበረው ፍርሃት ወይም ማክበር ያልገባይ ማመንታት አሁን ወደ ንቀት ወይ ድፍረት ያለየውለት ስሜት ተቀየረ። ሊገላግል የመጣው ልጅ ግን እንደመረጋጋት ብሎ በጥርጣሬ አስተውሎ ያየኝ ነበር። በስማአብ ምንድነው ይሄን ያህል እንዲህ አይነት ነገር በራሴ ላይ አመርታለሁ? አልኩኝ በልመና። እንዴት እንደማሳመናቸው ግራ እየገባኝ። አንቺ የምርሽ ነው እንዴ? አለ ሊገላግል የመጣው ልጅ ባለንፍፍት ሰውነታሙ ከቅድሙ አሁን ግራ የተጋባ ቢመስልም ፍርጥም ብሎ ሰይፊን ካመንኩሽ አለ አንገቱ ላይ በጣቱ ከቀኝ ወደ ግራ የመቁረጥ ምልክት ሰርቶ። ካላመንከኝ ላሳይህ ብዬ የተመታውበትን ቁስሌ ላሳያቸው ከላይ የለበስኩት ልብስ ልገልጥ ስል ጎንጤ ከየት መጣ ሳልለው ዘሎጄን ቀጨም አደረገና ልገልጥ የጀመርኩት ልብስ ወደ ታች ያለበሰ። አንተ ባግባቡ ተጠየቅከ አይደል እንዴ? በውጓት መልስም የምን ኩፍ ማለት ነው? አለ ከእግሩ እስከ ጭንቅላቱ በንቀት እያየው። አንተ ደግሞ ማን ነኝ የምትለው? አለ ያኛውም እየተጠጋው። ሰውዬ ተከበር፣ ነገር አትፈልገኝ። ምን እንዳታመጣ። ሁለቱም ተኮፍሰው ሊነካከሱ የተፋጠጡ አውሬዎች መሰሉ። ቀድም ሊገላግል የመጣው ልጅ በመሐከላቸው ገባ። ጎንጤ እንድንሄድ በእጅ ወደ በሩ ያሳየኝ በሚያስፈራ ፊት እንድቀድመው ሲጠብቀኝ ምንም ሳልልወጣው ተከትሎኝ ወጥቶ እያለፈ የነበረ ታክሲ አስቆሞ አሁንም እንድገባ በእጁ ምልክት ሰጠኝ። ምንም ቃል ሳይናገር ቁጣው ይጋረፋል። እንዴ የሚያስፈራ ሰውዬ ሊያስተዳድረኝ ነው ላስተዳድረው የቀጠርኩት። እሌት አጨቀበት አተነፋፈስ ቁና ቁና እየተነፈሰ ፈርቼው ምንም ሳልናገር ቤት ደረስን። ድንገት በመጣልኝ ሐሳብ መቼም ጎረቤቶች ያውቁኛል አይደል ብዬ ወደ ቀኝ ወዳሉ ጎረቤቶች ይበር ላመራ እግሬን ከመዘርጋቴ ወደ ቤት መሄዱን ሳይገታ እየተራመደ ዙርን ብሎ ሳያየኝ ጭንቅላቱን በተቃውሞ እየናጠ እኔ እርሱን በሆን አልሞክረው ሲለኝ ቆምኩ። ቆይ ሰላም ይሁንኩት አንድ ሰው የለም አልኩኝ ለራሴ ሁሉ ለርሱ። እሱን አላውቅም። እሺ እነሱስ አልኩት በግራ በኩል ወዳለው በር እየጠቆምኩ። ፌዝ ባለበት ሽራፊ ፈገግታ እሱኛውም ጥሩ ሐሳብ አልመሰለኝም እያለ በሩን ከፍቶ ክፍቱን ለኔ ትቶት ወደ ግቢ ገባ። ተከትየው እየገባሁ ይህን ያህል ምን አይነት ሰው ብሆን ነው ከሰው ሁሉ ጋር የምናከስ የነበረው? መቼም ከዚህ ሁሉ ሰው ጋር ጸብ ከሆንኩ ችግሩ ሰው ጋር ሳይሆን እኔ ጋር ነው የሚሆነው። ይህን ያህል ክፉ ሰው ነበርኩ አልኩት። እኔ አልወጣኝም ብሎ በሩ አጠገብ ያለ የእንጨት ወንበር ላይ ተቀምጦ እኔን ላለማየት በሚመስል አጥራጥሩን ማየት ጀመረ። በአፍህ ባትልም ሁኔታ ያስታውቃል። እሺ የሌላው ይቅር፣ አንተ ምን አድርጌ ነው እንዲህ የምትጠላኝ? ምን እንዳደረግኩ እንኳን በማላውቀው ጥፋቴ ስትቀጣኝ ግፍ አይሆንብህም? ሆ እኔ ክፉ ደግ አያናግሩኝ። እንዲህ ነው እንዲያ ነው አልወጣኝም። ከፈለጉ ሄደው ማንኳኳት ይችላሉ። ወደ ጎረቤት ግቢ በእጁ እየጠቆመ ከነርሱ አንተ አትቀርብም? አንድ አመት እዚህ ቤት ነበርክ። ንገረኝ ምን አይነት ሴት ነበርክ? ምንድን ነው የምሰራው? ከማን ጋር ነው የምውለው? እንዴት አንድስ ወዳጅ የለኝም? የማውቀው ነገር የለም። ምንም ነግረውኝ አያውቁም። ሆ እኔ የምውለው እዚህ ቹደች፣ እርሶ ከቤቱ ምን አገናኘን? አለ አሁንም ወንበሩ ላይ እንደተኮፈሰ። እኔ ባልነግርህም ወያየኸው ወየሰማኸው ግን ይኖራል። ወሬ ለቃቅሜ የማቀብል ባለጌ አይደለሁም። ያላየሁትን አላወራም አለኝ ድርቅ ብሎ። እኮ ያየኸውን ንገረኝ፣ ቢያንስ ላንተ ምን አይነት ሰው እንደነበርኩ ንገረኝ። ሆ ከማለት ውጭ አልመለሰልኝም። ተስፋ ቆረጥኩ። በተወሰነ መልኩ ድርቅናው አናደደኝም። ቅድም በዛ ንፍፊታም ሰውዬ ፊት ለኔ እንደሚያስብ አይነት ሰው ሲሆን አልነበረ? ስራው ቤቴን መጠበቅ እንጂ እኔን መጠበቅ ነው? እየጠላኝ ግን ደግሞ ሊጠብቀኝ መሞከር አይጋጭም? ወደ ቤቴ ገብቼ የህመም ማስታገሻ ከዋጥኩ በኋላ ተኛሁ። እራት አይበሉ ብላ ተናኝ ስትቀሰቅሰኝ ነው ብዙ እንደተኛው ያወቅኩት። ማታ 4 ሰዓት ሆኗል። እራቴን ከበላው በኋላ ለመተኛት ብሞክርም አቃተኝ። ምሽቱን ፈራሁት። አይኔን መጨፈን ፈራሁ።
ጨለማውን ፈራሁት ጸጥታውን ፈራሁት የተኛውበት መኝታ ቤት ፈራሁት የሆነ ሰው ተደብቆ ያያየኝ ሁሉ መሰለኝ ካልገይ እንኳን ተነስቼ መንቀሳቀስ ፈራሁ አምላኬ ሆይ እባክህ ለሊቱን ቶሎ አንጋው ብዬ የልጅነት ጸሎቴን ጸለይኩ መብራቱ እንደበራ እኔም ከአንዱ ጎን ወደ ሌላው ጎን እየተገላበጥኩ ነጋ ብርሃኑ ከክፉ ይጠብቀኝ መስል ብርሃን ወገግ ሲል ፍርሃቴ እየረገበ አይኔ ተከደነ ስነቃ የመጣየም ጣብዬ በሩን ከፍቼ የሚቀጥለውን ቤት በራን ቋቋሁ የሆነ የወሄ የሚመስል ፊት ያለው አጠር ያለ ቀይ ሰው በሩን ከፈተ ደህና ረፈድክ ከማለቴ የዋህ ፊቱ ደመሰለ በሩ ላይ ስላየኝ የደነገጠም የተናደደም መሰለኝ ደሙ ምን ፈልገሽ ነው እንዴ አንቺ ትዳር የለሽምና የሰው ትዳር ሰላም መሆን አይችልም ሲለኝ ህመም ተሰማኝ ቁስሌንም ልቤንም ራሴንም አንድ ላይ ያመመኝ ነገር መሰለኝ ዝም ብዬ ቆምኩ አካሊ ቆም እንጂ ውስጤ የሆነ ነገር ፈርሷል የሆነ ራቁትነት ስሜት ተሰማኝ በትክክል የማልገልጸው ስሜት ግን እርቃኔን በብዙ ሰዎች ፊት ቆሜ ሀፍረቴን ለመሸፈን ስቀይን እየበላው ያለው አይነት ስሜት የተዋረድኩ ግን ውርደቴ ለሌሎች ጌጥ ሆነ የተሸነፍኩ ግን በመሸነፌ የሚደሰት እንጂ የሚያዝንልኝ የሌለ እንክትክት ብዬ ወደኩ ግን ሊያነሳኝ እጁን የሚዘረጋ ሳይሆን የወደኩበት ሁሉ እያየኝ የሚያልፍ የወደኩበት ሁሉም እያየኝ የሚያልፍ ድንቅ የሰላም ትዳር የጎንጤን ድምፅ ከትከሼ ላይ ሰማሁት ከነገሩ የእግዚአብሔር ሰላምታ አይቀድምም ሰውየው በሩን በኃይል አጋጭቶ ዘግቶ በጣም እየጮኸ ኤደን አንቺ ኤደን እየተጣራ ከበሩ ራቀ ስድብ የቀላቀለው በጩኸት የታጀበ ንግግር ይሰማኛል አልነገረኝም እንዳይሉ ተናግሬያለሁ ብሎ ጎንጤ ጥሎኝ እንደ ትላንቱ በሩን ክፍት ትቶት ወደ ውስጥ ገባ የእንፉቅ ቅርምጃ እየተራመድኩ ወደ ግቢ ገባሁ ትኩስን ባጉንጬን እያራሰ ያጥበኝ ጀመር አምላክ ግን እንዴት ባሳዝነው ነው እንዲህ የሚቀጣኝ ልቤ በርዷል እንዲህ ያለ ነገር አለ ይሆን ልቤን በረደኝ ያለፈውን ራሴን ማወቅ የመፈለገኝ ያህል በዚያው መጠላውቆ የምችለውን ትናንቴን ፈራሁት እግሩ ስር ፈራርሼ በሽንፈቴ ነው ልቡን ያገኘሁት ያልኩት ይሄን ቅጽበት ነው እሺ በድዬ የነበረውን ማረኝ ይቅርታ አድርግልኝ የሚሄድበት ማንንም የሌለኝ ሆኜ ያጋጠመኝ ሁሉ ሲያላግጥብኝ አላሳዝንህም እንዲሁ ሁሉ ጠፍቶኝ ስደናበር ምንስ ክፉ የነበርኩ ቢሆን ትንሽ ልብ አይራራ እባክህ እንድታዝንልኝ እየለመንኩ ነው ብዬ በዛለ ጉልበቴ እግሩ ስር ተነጠፍኩ አረ በመድህን ዓለም ብሎ ደንግጦ ዘሎ አነሳኝ የምረዳውን ነገር ካለ መንገዱኝ ሆ ኃጢያት ሊያስገቡኝ አለ ወደ ሰማይ መልከት ታድርጎ እስከዚህ አድረስ ባላየሁበት እርግብ ያለ ድምጽ እየተጎተትኩ በረንዳው ላይ ያለውን በር ላይ ሄጄ ተቀመጥኩ እንበይ ያልቆማለኝ አረ በመድህና ለሚሆኑቦት ኃጢያት ያስቆጥሩብኝ አለ በተጨነቀ ድምጽ ፊት እየተንጎራደደ መቆማን እስከዛ ሰዓት ድረስ ያላስተዋልኳት ተናኘ ሳጓን ወደ ውስጧ ስትስብ በሩ ላይ ቆማ የሹራቧን አንገትጌ ስባ በጥርሷ ነግሳ አብራኝ እያለቀሰች እንደሆነ አየሁ ስንተያይም በዋን እየጠራረገች ወደ ውስጥ ገባች ጎረቤቴ አሁንም እየጮኸ ነው ማልቀሴን ገታ አድርጌ ለመስማት ስጥር ደንፍቶ የተወዋል አለኝ ጎንጤ ማላይ ነው የሚደነፋው ብዬ መጠየቅ አሰብኩና ስለደከመኝ ይሁን ባይመልስልኝስ ብዬ አላውቅም ዝም አልኩ ትንሽ ቆይቶ በወጣ በገባ ቁጥር ሚስቱን መርገጥ ነበር ስራው በነጋ በጠባ እንደደቆሳት ምን ጥሎባት እንደሆነ ፍቅር አለባት መሰለኝ በየቀኑ ጎረቤት እየገባ ያስታርቃቸዋል መሰለኝም እንጃ ስርስሩ ነች ከሳምንት በኋላ መልሶ ያሻታል ይጫጫሃሉ ጎረቤት ይገለግላል በሳምንቱ መልሰው ዛው ናቸው እንደለመደው አንድ ማታ ሲያሻት በደንብ ትነከር ልጃቸው ሪብላ ትጫሃለች ጎረቤት ያጥሩን በር ይደበድባል ለካነሳ ጅሬ የቤቱን በር ዘግቶ ኖሮ የሚደበድባት እርሶ መሰላላ ቀብለኝ ብለው በዚህ በኩል አድርገው ከጎረቤት የሚያዋስነና ጥሪ ያመለከተ ዘለው ገቡ የቤቱን በር በምን እንደሰበሩት ያየ የለም ብቻ መስተውቱ ረግፎ ነበር
ብሎ ዝም አለ። ሽራፊ ፈገግታው በአጋጣሚው የመኩራት አይነት መሆኑ ግራ አጋባኝ። ወሬውን ያጠናቀቀ ያህል ዝም ሲል ከዛስ አልኩኝ አንገቴን አስግጌ። ከዚያማ እንዴት አድርገው ቢያሽት እንደሆነ እንጃ ለብዙ ቀናት ገሊ ነኝ ለብዙ ቀናት ገሊ ነኝ ካላለ በቀር ፊቱ አይለይም ነበር። እንደ መሰለይ ከሆነ ከዱላው በላይ ሽጉጥ አውጥተው እንደሚገሉት አስፈራርተው ስለነበር መሰለኝ ወደ ፖሊስም አልሄደ ወደዚህም መልሶ ዝራ አላለም። ያቺ ገልቱ ሚስትየው ናት በበነጋታው መጣ እንዴት ባሌ ላይ ሽጉጥ መዘዙ ብላ ይደነፋችው። ከዛን ቀን በኋላ እንዳረጀው ሻላዝናል እንጂ እጁን አንስቶባት አያውቅም ብሉኝ አሁንም ሽራፊ ፈገግታውን ፈገግ ብሎ ዝም አለ። እትዬ ትናንት ሲያይወት ሙታንቲው ላይ ቀዘኑን የሚለቅ ሽንታም ሁላ ዛሬ ዝቅ ብሎ ይቅርታ ቢጠይቁት ለምህረት እቅፉን ከሚዘረጋሉ ይልቅ በቀል የሚፈትል ይበዛል። የተዋረደ የመሰለውን ግዚያት እርሱን በማዋረድ ሊያካክስ ይጥራል። ግድ የለውም ይቅርታ መጠየቁ ይቆዩት የሚለኝ ለምን ጎረቤቶቼን ይቅርታ አልጠየቃቸውም ብየው ነው። እቤቱ ገብቼ ከደበደብኩት ጎረቤቴ በተቃራኒ ካሉት ጎረቤቶቼ ጋር የጸመነሽ ወይ ምን እንደነበር ጎንጤ የማያውቅም። ድንገት በር ላይ ከተገጣጠምን ግን በርሱ ቃላት ጸያፍ ስድቦችን እንለዋወጣለን። እስኪ ንገረኝ እንዴት ያለ ስድብ ነው የሰደብኳቸው ስለው ያንገሸገሸው። እትዬ ሲናገሩ ሳፉ አለፍ ይላል እኔ ያልደግሞ ነው ያለኝ። እሱን ምን አድርጌው እንደጠላኝ ስጠይቀው በይቅርታ አለፍ ነው ማይደል ከይቅርታ በፊት እንጂ ከይቅርታ በኋላ ይበደል ዝርዝር አይቀርብም ብሎ ይኔ ያለፈው። ተናኘ ይቅርታ አድርጋልኝ አይደል ወይስ አላደረክልኝም? ልትበቀለኝ መቻሰብክ ወይስ ታስባለህ? ረመድህና ለሚቀር ይበልወት እኔ መሰለኝን የነገርኩት። አይ አሻፈረ ካሉ ደሞ ይሞክሩ ኋላ የሚከተለው ምንም ቢሆን የመቋቋም አቅሟለኝ ካሉ ብሎ ትከሻውን በምን ቸገረኝ ሰበቀ። የሚያወራው ከልምድ ይመስላል ከሚያውቀው ካለፈበት ልምድ። ይቅርታ በመጠየቂ ከነሱ ይልቅ ራሴ ነጻ የማውጣው እኔ አይደለሁ? የሚሰማኝን መጥፎ ስሜት ለይቅርታ ባጎነበስኩበት አራግፌ የምነሳው ራሴም አይደለሁ? ከተነሱ ነዋ ለይቅርታ ባጎነበሱበት የሚረግጦ ካጋጠመውስ? በመድህን ዓለም ዘንድ ይቅርታ መጠያየቅ ወደ ፍቅር መሸጋገሪያ ድልድይ ነው። ያ ግን የይቅርታ ትርጉም ለሚገባው ሰው ነው። የኛ ሰው ይቅርታ ጠያቂ የተዋረደ ይቅርታ ተጠያቂ ክብር የተጎናጸፈ አድርጎ ነው ይቅርታን የሚፈታው። የኛ ሰው ለብቻው በጓዳ እግሩ ስር ወድቆ ይቅርታ ቢጠይቁት እንደማይረካ ያውቁም። ሰው በተሰበሰበበት ስህተቱ ማመኑ አይደለም ይቅርታውን ትልቅ የሚያደርግለት። በሰዎች ፊት ለእግሩ ስር መዋሉ እንጂ ምክንያቱም በሰዎች ፊት የእሱን ልክነትና ጽድቅ አወጁለታ። በሰዎች ፊት የእርሶን ከእሱ እግር ስር ዝቅ ማለት አሳዩለታ። እንደዛም ሆኖ የሚረካ እንዳይመስሉ ከዛ ለሚቀጥለው ዘመን ሁሉ ፈቅ እንዲሉ አይፈቅድም። አምሮሮ ስለተናገረ ይሁን ስለ ይቅርታ ሌላ ሐሳብ መሰንዘር አልፈለኩም። ግንስ ምን እንዳደረኩ ሙሉን ጥፋቴን የማላስታውሰውን በደል ይቅርታ አድርጉልኝ ማለት ልክ ነው? ከይቅርታው በፊት ኃጢአቱ ይቀድማል። እኔ ደግሞ እሱን አላስታውሰውም። ብቻ ምንም ይሆናልና ብቻዬን አልሁን። ብቻ እግራቸው ስር መውደቂ ያደረኳቸውን ነገር አስረስቶ ባይወድኝ እንኳን ጥላቻቸው እንዲተው ካደረገልኝ ምን አለበት? ልቤን ከሚበርደው የማወራው ሰው አግኝቼ ክብሬ ቢቀላ ይሻልም። ክብር ያለው ሰው ምንድን ነው? እረ ከሰው ጋር የማይጋሩት ህይወት ምንስ በድሎት የተንቆጠቆጠ ቢሆን ትርጉም አለው? ከዚህ በኋላ በሚቀጥሉት ቀናት ራሴን ፍለጋ ቤቴን መበርበሬም ሆነ ተናኘንና ጎንጤን በጥያቄ ማስጨነቄ ትናንቴን ይበልጡን እንድፈራውና እንድጠላው አደረገኝ። እያንዳንዱን ፍንጭ ተካክቼ መረጃ ለማግኘት በቅደም ተከተል ሄድኩ። መክፈቻ ኮዱን የማላስታውሰው ዝካዝና 1.2 ሚሊዮን ብር ተቀማጭ ያለበት የባንክ ደብተር፣ አብዛኞቹ ቀዳዳ የሚበዛባቸው ሰፋፊ ጂንስ ሱሪዎች፣ ሰንሰለትና ብልጭልጭ የሚበዛባቸው ጃኬቶችና ኮቶች፣ የወንድ የሚመስሉ ጫማዎች፣ አልጌ ራስጌ ያለው ፎቶ ላይ ያለው ልጅ፣ ሌሎች ፎቶዎች፣ ሽጉጥ፣ ስልክ፣ በንቅሳት የተጅጎረጎረ ጀርባና ቂጥ ያለው ሰውነቴ፣ ባጭሩ የተቆረጠ ጥቁር ጸጉሬ፣ አንደኛ ኮዱን ያላስታወስኩት ካዝና። የተከረቸመ ነገር መቼ ሚስጥር ነው? ይሄ ዝግብረት የእንቆቅልሽ ሁሉ መፍቻ መስሎኝ ነበር። ጎንጤን ካዝናውን የሚሰብርልኝ ባለሙያ እንዲያመጣልኝ አድርጌ ተሰበረ። ውስጡ ያገኘኋቸው ነገሮች የበለጠ የሚያወዛግቡኝ እንጂ
ትክክለኛ መልስ የሚሆን አልነበረም። ጥሬ ገንዘብ፣ የጋብቻ ቀለበቶች፣ የቤት ካርታና ውል፣ የወታደር ልብስ ቀለም ያለው የሲጋራ መለኮሻ ላይተር ናቸው። በመጀመሪያ እጄ ፈጥኖ ያነሳው ላይተሩን ነው። አጨስ ነበር እንዴ? አልኩት ጎንጤን። እኔ ሲያጨሱ አይቼው አላውቅም። እትዬ አስታወሱ እንዴ? አለኝ በጣም ተጠግቶ አይኖቹን አቦዝዞ እያየኝ። ምኑን? ካልኩኝ በኋላ ካላስታወስኩ ሲጋራ መለኮሻ መሆኑን በምን አወቅኩ ብዬ ግራ ተጋባሁ። አገላብጬ እያየሁት አስባለሁ። የቁሶቹ ምስል ጭንቅላቴ ውስጥ አይከሰትልኝም። ልክ በአይኔ ሳያቸው ግን ምን እንደሆኑ አውቃለሁ። ለምሳሌ ሆስፒታል ከነቃው በኋላ እንጀራ ለመጀመሪያ ጊዜ ሲያቀርቡልኝ ሳልጠይቅ ጠቅልዬ እንደጎረስኩት፣ ሾርባ ከማንኪያው ጋር ሲያቀርቡልኝ በማንኪያው ተጨልፎ እንደሚበላ ማንም እንዳላስተማረኝ፣ ይሄ እብደት ነው ወይስ ትርጉም ይሰጣል? ስለሆነ ነገር ያለው እውቀት የትውስታ አንዱ አካል አይደለም? በአይኔ ቀለበቶቹ ላይ አፍጥጫለሁ። እጄ ግን የሲጋራ መለኮሻውን ማስቀመጥ አቃተው። ግማሽ ትውስታ ብሎ ነገር አለ ይሆን? ላይተሩን የሆነ ሰው እጅ ላይ የማውቀው ይመስለኛል። በደም ተጨማልቆ በከፊል የተዘረጋ እጅ መዳፍ ላይ አይኔን ከድኜ ከፍታለሁ። እጅ ብቻ። ላይተሩን አስቀምጬ ቀለበቶቹን አነሳዋቸው። አነስ ያለው ጣቴ ውስጥ አስገባሁት። አግብቼ ነበር? ያልኩት መልስ ባልጠበቅ አጠያየቅ ነው። ሁሉም ዝም ሲሉ ግን የሚያውቁት ነገር እንዳለ ተሰማኝ። አግብቼ ነበር? ብዬ አስረግጬ ጠየቅኩት። ተናኝ ተንተባተበች። እኔ እዚህ ቤት በነበርኩበት ጊዜ ብቻዎትን ነበሩ፣ አለ ጎንጤ ፍርጥም ብሎና ተናኝን በቁጣ አይን እያጉረጠረጠባት። ከዚያ በፊትስ? እኔ የማውቅ የለኝም፣ አለ አሁንም ፍርጥም ብሎ። የሚያውቀው እንዳለ ግን ያሳብቅበታል። የራሴ ካልሆነ የሰው ቀለበት ካዝና ውስጥ ላስቀምጥ የምችልበት ምን ምክንያት ይኖራል? ከቤቱ ካርታ ጋር ያሉትን ወረቀቶች በሙሉ ለመረዳት ሞከርኩ። ብዙ ግራ አጋባኝ። ካርታውም ውሉም ሁለት የተለያየ ነው። ያ ማለት ከዚህ ቤት በተጨማሪ ሌላ ቤት በስም ያለ የንግድ ቤት የሚል ውሉ ላይ ብዙ ያልገባኝ ጥልቅ ነገር አለ። በግርድፉ ከገባኝ ግን አቶ ሙሉ ሰው መሆን አንዳርጌ ከሚባል ሰው ነው ንብረቱ በኒሲም በውርስ የዞረው። ውሉ የተፈረመበት ቀን በ8/11/2004 የሰውየው ዕድሜ 40 ይላል። አቶ ሙሉ ሰው መሆን የሚባል ስም ሰምታችሁ ታውቃላችሁ? አልኳቸው። በፍጹም አለች ተናኜ። የጎንጤ ዝምታ ግን ሰምቶ እንደሚያውቅ ነገረኝ። ምን ነበር? አልኩት። እትዬ፣ እኔ በወሬ ብቻ የሰማሁትን ነገር እንዲህ ነው እንዲያ ነው ብዬ እንድነግሩ አያስገድዱኝ። ምናልባትም ሀቁ ከዛ የራቀ ሊሆን ይችላል። እንኳን ዓመታት ያለፈው ወሬ ቀርቶ የትናንት ወሬ እንኳን ከአንዱ አፍ ወደ ሌላው አፍ ስታልፍ ተቀባብታ ወፍራ ነው፣ አለ በልምምጥ። ምንም ይሁን ምን ግን ወሬው ለመነገር እንደ ጎረቤቶቼ ጸብ ቀላል ያለመሆኑ ገባኝ። ምንም ይሁን ምን የሰማሁን ንገረኝና ማጣራቱን ራሴው ላጣራ። ምንድን ነው ወሬው? እትዬ፣ አምላክ እንደ አዲስ በንጹህ ልብ የመኖር እድል ሲሰጡ እርሱ አዋቂ አይደል? እንዶ ያለፈውን ከመበርበር እንደ አዲስ ንገረኝ። ምንድን ነው? ንገረኝ አልኩህ እኮ ብዬ ጮኩ። ባለቤቱ እንደነበሩ ሲወራ ሰምቻለሁ፣ ብሎ ዝም አለ። ይህን ሁሉ የታሸው ይህን ልትነግረኝ አይደለም? ከዚያስ ምን ሆነ? ሞተው ነው፣ እንደ በረዶ የቀዘቀዘ ቃላት። እንደሚባለው ከሆነ እርሶ በሞታቸው እጁ አለበት ተብሎ ታስረው ነበር። ለንብረት ብለው የገደሏቸው ነው የሚባለው ወሬውማ፣ አለች ተናኜ ለማውራት ሰበብ ትፈልግ ይመስል። ጎንጤ ሲያፈጥባት ንገሩኝ ብለው አይደል ብላ ፈጠጠች። ያችን ሜላት እኔ ራሴ ጠለኋት። እኔ ራሴ ባገኛት አልገላትም ነበር። እትዬ፣ እውነታውን የሚያውቀው እኮ አንድ ፈጣሪ ብቻ ነው፣ አለኝ ሊያጽናናኝ ይሁን ከልቡ አልገባኝም። ፖሊሶቹ እየደጋገሙ ሊገድለኝ የሚችል የምጠረጥረው ጠላት እንዳለኝ የምታስታውሽ ከሆነ ብለው ሲያደርቁኝ ይህን ክፍል ለኔ መንገር አልታያቸውም። የአደጋው መንስኤ ከዚህኛው ጋር የተያያዘ ነገር ይኖረው እንደሆን ማሰብ ተስኗቸው ነው? ወይስ አያውቁም? ወይስ እውነትም ወሬ ነው? ምኑ ነው ልክ? ምኑ ነው ቅዠት? እንደ እብድ መጅረጥ ብዬ ተነስቼ ፖሊሶቹ የማስታውሰው ፍንጭ ካገኘው እንድመጣ የነገሩኝ ቢሮ ጎንጤን አስከትዬ ሄድኩ። ገና ኮሪደሩን አልፌ እየሄድኩ እኔ የማላውቀው እሱ ግን በትክክል እንደሚያውቀኝ የሚያስታውቅ ፖሊስ እሺ አጅሪት አለኝ። አጅሪት አባባሉ መሰላቸት ያለበት፣ ትዝብት ያለበት፣ ፍርድ ያለበት አይነት ነው። ማን ነኝ? ለመርማሪ ፖሊሱ ነፍሰ ገዳይ ነኝ። እገሌ ዶክተር ነው፣ ኢንጂነር ነው፣
ምናምን እንደሚባለው ሜላት እሷ ኮ ነፍሰ ገዳይ ናት የሚል ማዕረግ ያለኝ ነኝ። ድርጊት ወይም ድርጊቶች ናቸው ማንነቶቻችን። እንደዛስ እንኳን ቢሆን እኔ የትኛዋን ነኝ? እንደ ተናኛ አባባል አርከማር የማትለየዋን የአሁኗን ሜላት ወይስ ነፍሰ ገዳይዋን ሜላት? እትዬ፣ በሰዓቱ የሆነውን ያደረጉበት ምክንያት የነበሩበትን ሁናቴና ሌሎች አጌታ ድርጊቱ ብቻውን የተሟላ መረጃ አይደለም እኮ። ዝም ስለ አሁንም ይቀጥላል። ከፖሊስ ጣቢያው ከተመለስኩ ጀምሮ ለሰዓታት የማውቃቸውን ቃላት እዛ መርማሪ ፖሊስ ጠረጴዛ ላይ አስቀምጬው እንደመጣሁላ ዲዳ ሆንኩ። ሳሎን ሶፋው ላይ እንደተጋደምኩ የሚለው ነገር እኮ እውነት ነው። ለምሳሌ ሜላት ባሏን ገደለችው ከሚለው በምንም አጃቢ ምክንያት ካልታሸረፍተ ነገር ሜላት ባሏ ሊገላት ሲል ሽጉጡን ቀምታ ገደለችው ቢባል ራሱ ነፍሰ ገዳይነት ግን ራሷን ለመከላከል የገደለች ትንሽ የሚታዘንላት ነፍሰ ገዳይ ያደርገኛል። ወይም ሜላት እህቷን ሊገድል ሽጉጥ ደግኖ የነበረውን ባሏን እህቷን ለማትረፍ ባደረገችው ትግል የባሏ ህይወት ሊያልፍ ይችላል። ያው ነፍሰ ገዳይነት ትንሽም ጀግንነት ሁሉ ይኖረዋል። የኔው አጃቢ ሁኔታ እኮ ሜላት ባሏን ገደለች የሚለው ልዝብ ገላጩ ነው። አጅሪት ያለይ መርማሪ ፖሊስ የማስታወስ ችሎታዬን ማጣቴን ከግምት አስገብቶ በማባበል ቃል መርጦ እንደነገረኝ እስከዛሬ በስራው እንደኔ አይነት ኬዝ ገጥሞት አያውቅም። እንደርሱ ገለጻ የሆነ ቀን ቢሮ ተቀምጦ የተለመደ ስርቆት፣ ድብድብ፣ ወንጀሎችን ሲመረምር በሩን ከፍቼ ገባሁ። ሁለት የሰው ቆለጥ ጠረጴዛው ላይ ዱብ ሲል ነው የገባው ሰው ባልደረባው ለመሆኑን ያወቀው። በደም የተለወሰ እጄን ልብሴ ላይ እየጠራረኩ ፍሬውን ማስረጃ እንዲሆንህ ነው ያመጣውልህ፣ ዋናውን ከፈለግከው አጉርሼዋለሁ አልኩት። ሬሳው ያልኳቸው ቦታ እንዳልኩትም ዋናውን ጎርሶ አገኙት። የወንድነት ንብረቱ ከፊሉ በመርማሪው ጠረጴዛ ላይ ከፊሉ አፉ ውስጥ ከመዝረክረኩ ውጪ በጥይት ነው የተገደለው። ምክንያቴን እንዳስረዳ ስጠየቅ እንዴት እንደምገለው ለረጅም ጊዜ ሳስብ ቆይቼ ተሳካልኝ፣ ለዚህቹ አቅሙ ይሄ የማይረባ ስንት እንዳስለፋኝ ብቻ ነው ያልኩት። በድርጊቴ ከልክ በላይ መርካቴ ሲደመር ሟች ለመሬት ለሰማይ የከበደ በህዝብ ዘንድ የተወደደ ባለስልጣን መሆኑ ፍርዱን የእድሜ ልክ እስራት አስፈረደብኝ። እኔ ይሄ ነፍሰ ገዳይነት በምን ምክንያት ቢቀመም በምን ነባራዊ ሁኔታ ቢሰነግ ነው የሚለዝበው? ገዳይነት ብቻ አይደለም እንደ ሁኔታው ሊገዝፍና ሊቀል የሚችለው፣ የሟች ነፍስም ሊገዝፍና ሊቀል ይችላል። እንትና አውራጃ በነበረ የእርስ በርስ ግጭት 200 ሰው ሞተ ከሚል ዜናና እገሌ የሚባለው እቁ ፖለቲከኛ ተገደለ ከሚል ዜና ሲነጻጸር ከሁለት መቶ ነፍስ የአንዱ ታዋቂ ነፍስ ይገዝፋል። ያው ሞት ሚዛን ይሰፈርለታል። እኔ ምን አውቃለሁ ሂሳብሽን ገመድ ብሎ ነበር መርማሪው የድሜ ልክ ከተፈረደብኝ እንዴት ልወጣ እንደቻልኩ ስጠይቀው። ሰውየው ስለነገረኝ ይሁን አስታውሽ አላውቅም፣ አይኔን ለመጨፈን ስሞክር የሚታየኝ ጠረጴዛ ላይ የሚንከባለል ቆለጥ ነው። የምግብ ጣዕም ሁሉ ደምደም አለኝ። ከዚህ በኋላ ስላለፈው ለማወቅ መቆፈሬን ማወቅ ይኑርብኝ መቀጠል ግራ ገባኝ። ፍርሃት ብቻ ነው የሚንጠኝ። ጎንጤ አርጅቶ ሽፋኑ የተልፈሰፈሰ መጽሐፍ ቅዱስ አምጥቶ ከተኛሁበት ራስጌ እያስቀመጠ ባታነቢው እንኳን ከራስጌ ሽኑር ከበረታሽ ግን አንብቢው ያበረታሻል ብሎኝ ሲወጣ መጽሐፍ ቅዱሱን አንስቼ አገላበጥኩት። በእርግጠኝነት የማልገልጸው የሩቅነት የባይተዋርነት ስሜት ተሰማኝ። ከመንፈሳዊነት የራቀ ህይወት እንደነበረኝ ለመረዳት ምንም ቀመር የሚያስፈልገው ሆኖ አይደለም። እንደው ግን ቢያንስ በልጅነቴ አንዱ የህይወቴ ቀን ላይ እንኳን ከእግዚአብሔር ደጅ ተኝቼ አውቅ ይሆን? ተናኜ በሩ ላይ ተለጥፋ እስክጠራት እየጠበቀችኝ ይሆን አላውቅም። ዘላ ገባች። ቤተክርስቲያን የሚለበስ ልብስ አውጭልኝ እስኪ፣ ይዘሽኝ ትሄጃለሽ አልኳት። ሄዳ የሆነ የራሷን ሰፊ ጉርድ ይዛልኝ ተመለሰች። ይሄ ከበቃውት ይሞክሩት እንጂ እትዬ፣ እርሶ ቀሚስ የሚባል ነገር እኮ የሉትም አለችኝ። ጎንጤ ብድግ ብሎ ሲከተለን አንተ እዚሁ ሁን ችግር የለውም ብየው ነበር፣ አልሰማኝም። የማይሆነውን በመንገድ ምን ሊገጥሞ እንደሚችል ምን አውቃለሁ? አንዱ የጠገበ ቢጋጩትስ? ደግሞ በተስኪያኑ ትንሽ ያስኬዳል፣ እንደዚያ ርቀት ለመሄድ የሚያስችል አልጠነከሩም፣ ታክሲ ይጠራሉ ብሎ ለሶስት በታክሲ ሄድን። ቤተክርስቲያን ግቢ ውስጥ አንዱን ዛፍ ደገፍ ብዬ ተቀመጥኩ። ተናኝ ትታኝ ልትጸልይ መሰለኝ ሄደች። ጎንጤ ትንሽ ራቅ ብሎ እጁን ደረቱ ላይ መስቀለኛ አጣምሮ ያነበንባል። የመጣሁት ላዋራው ነበር፣ ልጸልይ ልለምን። ዝም ብቻ ነበር ግን ያልኩት። ምን ብዬ ነው የምለምነው? ብዙ ደቂቃ ጸጥ ብዬ ተቀመጥኩ። ልጅ ሜላት የሚል ድምፅ ሰምቼ ዞርኩ።
ነጭ ነጠላ ራሳቸው ላይ የተመጠሙ በድሜ ተለቅ ያሉ ሰውዬ ናቸው። አንቺ ነሽ? ብለው የተገረመና የመደሰት ቅልቅል ፈገግ ያሉ በትኩረት ያዩኝ። ያሰብሽ ሞላልሽ? አሉ እየተጠጉኝ። በጋቢያቸው ስር ደብቀው የያዙትን መስቀል አውጥተው እየተጠጉኝ ዝም ብያያቸዋለሁ። ከመጽሐፍ ቅዱስ ይልቅ እኚህን ሰው ልቤ ያውቃቸዋል። ብርድ ያንዘፈዘፈው ልቤ ባልገባኝ ምክንያት ሞቀው። ምን ነው ልጄ? ደናም አይደለሽ? ምን ነው አፍሽ ሰነፈብኝ? አሉኝ ቀርበው ግራ በመጋባት እያዩኝ። ጎንጤ ቀረብ ብሎ የሚሆነውን ይከታተላል። ሳላስበውም ባዬ ይፈነቅለኝ ጀመር። ለመጀመሪያ ጊዜ ካደጋው ከነቃው ከወር ከአንድ ቀን በኋላ በስሜ ጠርቶ በፍቅር ያየኝ ሰው ገጠመኝ። ድምፅ አውጥቼ ይነፋረቅ ጀመር። እኔ ልጄ ምን ገጠመሽ? ሲሉኝ ከተቀመጥኩበት ዘልዬ ተጠመጠምኩባቸው። ግራ እንደገባቸው ያስታውቃሉ። አቀፉኝ። እቅፋቸው ውስጥ ነፍሰ ገዳይ መሆኔን ረሳሁት። ያየኝ ሁሉ አይን ውስጥ ያየሁትን ፍርድና ጥላቻ ረሳሁት። ግራ መጋባቴን ረሳሁት። ባዶነቴን ረሳሁት። ለደቂቃዎች ብዙ ነገሬን ረሳሁት። ሲያባብሉኝ ቆይተው እኔ ተቀምጬበት የነበረ ዛፍ አጠገብ ያለ ጉቶ ላይ አረፋሉ። እንድቀመጥ እግራቸው ስራ ሳዩኝ። ከሁኔታቸው ከዚህ በፊት አድርጌ የማውቀው ነገር እንደሆነ ገባኝ። እግራቸው ስር ተዘርፍጬ ጉልበታቸውን ደገፍ ብዬ የተፈጠረውን ነገር ሆስፒታል ከነቃው ሰዓት ጀምሬ ነገርኳቸው። ዝም ብለው ሲሰሙን ቆይተው ብርዳሙ ልቤን የሚያሞቅ ፈገግታ ፈገግ ብለው፣ ልጄ እኔ በዘመናት እግዚአብሔር የሰውን ልጅ ጸሎት በአንድም በሌላም መንገድ ሲመልስ አይቻለሁ፣ ያንቺ ግን ይለያል። መገረማቸው ይሰማል። የዛሬ 2 ወር ገደማ የገብርኤል ዕለት ማግስት እዝቹ ቦታ እንደዝቹ ተቀምጠሽ ያለፈውን ሁሉ በላጲስ ማጥፋት ቢቻልና እንደ አዲስ አብዬ መኖር ብችል ያልሽኝ በቃሉ በንሳ በጌታችን ደም እንደ አዲስ ስርየት አግኝተሽ መኖር ትችያለሽ እኮ ብልሽ፣ አያባ መች እንዲህ ቀሎ ነበር ያልሽኝ። ልጅ የተመኘሽውን አዲስ ህይወት እኮ ነው እግዚአብሔር የሰጠሽ አሉኝ። ትከሻይ እንዳበስ ዳበስ እያደረጉ እዚቹ መኖር አይቻልም? ቤት አልፈልግም። ፀሐይም ዝናብም ክረምትም በጋም ለምን እዚቹ እግራቸው ስር ሆኜ አያልፍም? የጠየኩትን አዲስ ህይወት እንድጽፍ ጭንቅላቴን ነጭ ወረቀት አድርጎ እንደሰጠኝ ቢነግሩኝም ስለ ራሴ የነገርኳቸው ነገር ካለ እንዲነግሩኝ ጠየኳቸው። መጀመሪያ ያገኘውሽ ቀን እርግጠኛ ቀኑን አላስታውሰውም፣ 7-8 ወር ቢሆን ነው። እዚቹ ጋር ቆመሽ በአምላክሽ ተቀይመሽ ጮክ ብለሽ እየተጣላሹ ነበር። እያለፍኩ ገር መመስ አደርግሽ ምን ያፈጣሉ በእግዚአብሔር የተናደደ ሰው አይተው አያውቁም ብለሽኝ ያስቆምሽኝ። የዛን ዕለት ለብዙ ዓመታት ፈልገሽ አስፈልገሽ ያገኘሻት እናትሽን ስታገኛት በማይድን በሽታ ልትሞት ወራት እንደቀራት የሰማሽ ቀን ነበር። ዝርዝሩን አልጠየቅኩሽም፣ ሲጠይቁሽም አትወጅም። ከዛን ቀን በኋላ ቢያንስ በሳምንት ካሊያን በ2 ሳምንት አርባር ብትመጫለሽ ያሳለፍሽ ህይወት በዝርዝር ባትነግሪኝም ከባድ እንደሆነ ግልጽ ነው። መተሽ እዚህ ጋር ትቀመጫለሽ፣ አንዳንዴ ታወሪኛለሽ፣ ሌላ ጊዜ በዝምታ ቆይተሽ ትሄጃለሽ። እናቴ ምን ሆነች? ከዛ የት እንደሆነች ነግሬዎታለሁ? አልነገርሽኝም ልጄ። እናትሽን እስካገኘሁሽ ድረስ በህይወት ነበሩ። ወንድም እንዳለሽ ነግረሽኛል። ስለ እናትሽ ለወንድምሽ መንገር ተጨንቀሽ ነበር። አዝናለሁ ልጄ፣ ከዚህ በላይ የማውቁ የለም አሉኝ። አሁንም ትከሻዬ እንዳበስ ዳበስ እያደረጉኝ፣ እናት የት ናት? ወንድም ታዲያ ለምንድን ነው ብቻዬን የምኖረው? ለምንድን ነው ጎንጤም ተናኜም ፖሊሶቹም የማያውቋቸው? እነርሱስ ቢሆኑ እንዴት ሊፈልጉኝ አልመጡም? ልጄ ዘመንሽን ሁሉ ክፉ ያደረጉብሽን ሰዎች ለመበቀል ስትይን ይኖርሹ። እንደ ገባይ ከሆነ ከበቀልና ለወንድምሽ ከመኖር ውጪ ሌላ ልምድም ህልምም ስላልነበረሽ የጎዳሽን ሰው ካጠፋሽ በኋላ አንቺ የምትኖሪለት ነገር አተሽ ነበር። ልጄ የበደሉሽን ይቅር በይ፣ ራስሽን ይቅር በይ። ለፍቅር በፍቅር ለመኖር ራስሽን አስለምጂ። እግዚአብሔር አዲስን እድል ሰጥቶሻል አሉኝ ከጉልበታቸው ላይ ሳልነሳ ብዙ ደቂቃዎች ወይም ሰዓት ካለፈ በኋላ። አባ ለምንድን ነው ብዙ የሚያውቅስ ነገር ያለ ግን ያልነገሩኝ የሚመስለኝ? የማይበጅሽን ብነግርሽ ምን ሊጠቅምሽ ልጄ? ስላሴ ከጭንቅላትሽ ብናደርጉ ያጠፋው ባይጠቅምሽ አይደል? ወይም ለጊዜው ባያስፈልግሽ? አባ ያለ ትላንት ዛሬን መኖር ይቻላል?
ትናንት የሌለበትስ ዛሬ አለ? እያንዳንዱ ከሰዎች ጋር የሚያያይዘኝ ገመድ ከትናንት ጋር የተጋመደ አይደለም? ቤተሰቦቼም እኮ ትናንቴ ውስጥ የነበሩ ናቸው። እሺ ካልነገሩኝ እናቴ ወይ ወንድሜ እንዴት አገኛቸዋለሁ? የሚጠቅምሽን መረጃ አልደብቅሽም ልጄ። ስለ እናትሽ ብዙም አላወራሽኝ፣ ስለ ወንድምሽ ግን አውርተሽኝ አጠግቢም። ስሙ በየለቱ የምደግመው ስለሆነ አልዘነጋሁትም። ኪዳን። አዎ ኪዳን ነው። ጀርቤ ላይ በትልቁ የተነቀስኩት የወንድሜን ስም ነው ማለት ነው። ጥይምናውና ፈገግታው ያንቺው ነው ሲሉ ለመጀመሪያ ጊዜ ከጉልበታቸው ላይ ቀናልኩ። እንዴ አባ ያውቁታል? አብሮ ይመጡ ያውቅ ነበር አልኩኝ በጉጉት። እንደዛ አይደለም ልጄ፣ በስልክሽ ነው ምስሉን ያሳየሽኝ። ጠይም ሳቂታ ያልገይ ኮሜዲኖ ላይ ያለው ፎቶ ነው የሚሆነው። ስልኬ እንዴት እንደምከፍተው ማወቅ አቅቶኝ መሳቢያ ውስጥ ያስቀመጥኩት መስታወት የተሰነጣጠቀ ስልኬ ቀና ብዬ ጎን ጤና አየሁት። ከተቀመጥኩበት እየተነሳው አባ ሊድ በቃ በመጣ አገኘታለሁ አለሁኝ። ከቤቱ የትሄዳለሁ? ወደ ሰማይ መልከት ታደረጉ። ባይንሽ ካጣሽኝ መልከ ጻድቅን ጥሩልኝ በይ። የለበስኩትን እያጤኑ ለምስጋና እንደመጣሽ አምኜ አምላኬን አመሰግናለሁ አሉኝ። መጨረሻ ላይ የተናገሩት እንዳልገባ ይገብቷቸው ፈገግ እያሉ ሁሌም ስትመጪ ሌጣሽን ያለ ክንብንብ ደግሞም የክፉ ነገሮች ምስል ያለበት ልብስ ለብሰሽ ነበር። አንድ ለት ከጀርባው ትልቅ የባብ ምስል ያለበት ጃኬት አድርገሽ ምን ነው ልጅ ከጀርባሽ ፈልገሽ ሆኖ ብልሽ ከእግዚአብሔር የታረኩ ቀን ለምስጋና ስመጣ ቀሚስ ለብሼ ነጠላ ደርቤ እመጣለሁ ብለሽ ነበር አሉኝ። እቤት የምደርስበት ሰዓት ርቆብኝ ከደረስኩ በኋላ ከስልኬ ጋር ተፋጥጫለሁ። ጭንቅላቴ ውስጥ ምስላቸው የሌሉ ነገሮችን እንኳን ሲይዛቸው በደመ ነፍስ ምን ማድረግ እንዳለብኝ አውቅ ነበር። ለምንድን ነው ስልኬን ምን ማድረግ እንዳለብኝ ግራ ይገባኝ። ባትሪ ያለው አይመስለኝም እንዱ ላይ ይሆን አለኝ ጎንጤ አለማወቄ ቢገባውም እንዳያሳፍረኝ በመጠንቀቅ አይነት አቀበልኩት። ተቀብሎኝ ግድግዳው ላይ ተሰክቶ ገመዱ የተዘረገረከ ገመድ ብድግ ሲያደርግ የሚቀጥለው ሂደት ጫፉን ስልኩ ላይ መሰካት እንደሆነ አውቃለሁ። ይሆናል አይደል? ሰው መንገድ ጠፍቶበት ልክ ቤቱን ሲያየው ይሄው እንደሚለው አይነት ነገር። አባ እግዚአብሔር ጭንቅላትሽን እንደ ህፃን ልጅ ነጭ ወረቀት አድርጎ ሰጥቶሻል። የሚቀጥለውን ዘመንሽን አስተካክለሽ ጻፊበት ይበሉኝ እንጂ እንደ ህፃን ነጭ ወረቀት የሆነ ጭንቅላት እንዳልቀረኝ አውቃለሁ። እንደ ህፃን እንዴት እንደምበላ ካል ጀመርኩም ወይም አፍ ያልጠፋብኝም መራመድ ለመቻል ከመዳህ አልጀመርኩም። ኡፍ ነው ባልባልም እሳት እንደሚፋጅ ሳይዋውቅ ያለው ሽንቴን ልብሴ ላይ ይሁን ሽንት ቤት የምሸናው እንደሆነ ሳላውቅ እላዬ ላይ አለቀኩም። ሱሪ ለመልበስ ባንገቴ አላስገባሁም ወይም ጫማ ለማጥለቅ ግራ አልተጋባሁም። አልጋ ሳይሄጄ መተኛሽ ነው ሳልባል ገልጬ ውስጥ ገብቼ ተኝቻለሁ። የጥርስ ብሩሽ ሳይ ምንም ሳልጠይቅ እጄን ስቶ ጥርሴን ቦርሿል። ሁለተኛ ስልኬ ለመጀመር የሚያስችለውን ባትሪ ሲያገኝ ራሱ ከፈተ። ስክሪኑ ሲበራ ዘልያ ጠገቡ ደረስኩና ነሳሁት። ያ አልጋ ያጠገብ ያለው ፎቶ ላይ ያለው ልጅ አይኖች ያሉት ፎቶ ይታያል። ራሱ ነው። ኪዳን ነው። ትልቅ ሰው ሆኖ ይህን ምስል ሳየው እስካሁን ምስሎቹ ወረቀት ሳየው ከተሰማኝ የተለየ ስሜት ተሰማኝ። የሆነ የሚያፍን ፈንጠዝያ ልቤ ሰውነቴ ውስጥ ይነጥር ጀመር። ስልኬን በችኮላ ብነካካውም በኮድ ተዘግቷል። ተስፋ ቆርጬ መሬቱ ላይ እንደተቀመጥኩ እትዬ ስልኮትን እኮ በፊት ሆኖ ሲከፍቱት ያየው አለችኝ። እንዳልገባኝ አውቃ ስልኩን እጄ ላይ እንዳለ ወደፊቴ ስታቀርበው እውነትም የኮድ ምልክቱ ተነሳ። የሚቀጥለውን ፍለጋዬን ለማድረግ በረጅሙ ተነፈስኩ። ወዲያው ስልኩ በመደዳ የማያቆም ተደጋጋሚ ድምፅ ያሰማ ጀመር። ለምን እንደሆነ ድምፁ ረበሸኝ። የሆነ ቀጥሎ መጥፎ ክስተት ይከሰት ይመስል ጭንቅላቴን ወጠረኝ። መሬቱ ላይ አስቀመጥኩት። የሆነ ግጭት ጭንቅላቴ ውስጥ የተከሰተ መሰለኝ። የሆነ የተኩስ ድምፅ ነገር። ምን ነው እትዬ አመሞት እንዴ? ወዲያው አስከትላ ጎንጥ፣ አንተ ጎንጥ። ጆሬ ላይ አምባርቃ ተጣራች። በረንዳው ላይ የነበረ መሰለኝ። ምንድን ነው? ዘሎ አጠገቤ ደረሰ። እኔ እንጃ የስልኩ ድምፅ ረበሸኝ አልኩት። ስልኩን ካስቀመጥኩበት አንስቼ እያቀበልኩት ደውሎ ያጣሁትን ስልክ መልእክት እየላከልዎት ነው እኮ ሌላ መልእክቶችም አሉ
የሚጠቅም ነገር ካለው አንብብልኝ አልኩት። ልቤ ለምን እንደፈራ ሳላውቅ እየተረበተበተኝ ዝም ብሎ ስልኩን ሲነካካ ቆይቶ ሾካካ የሚባል ሰው ዛሬ ፖሊሶች ለድንገተኛ ፍተሻ ስለሚመጡ ቤቱ ይጸዳ የሚል መልእክት ልኮለት ነበር። ኦ ብዙ መልእክትን የላከው ምን ነው ዘጋሽኝ? በሰላም ነው ስልክሽ የማይሰራው? ረ ምንድነው ጉዱ አንቺ ሳንኖሪኮ ቤቱ ስርዓት አጣ። ተስተምራልና አለች ተናኚ በጣም በተገረመ አባባል አገጯን በእጇ ደግፋ ጎንጤን ያያየች። እሷ ማንበብ እንደማይችል እንዴት አሰበች? እኔ እንዴት እንደሚያነብ እርግጠኛ ሆንኩ አላውቅም። እሱ ተናኚን ቁጣና ግልምጫ ደባል ቆለግሷት ወደ ንባቡ ሲመለስ የሚያነብበት ስልትና ፍጥነት ስለርሱ ብዙ የማላውቀው ነገር እንዳለ እንድጠረጥር አደረገኝ። ሜሉ መላሳ ይገባልኝኮ 2 ሳምንት ተቆጠረ። መታመምሽን ቦሬ ሰማው መጥቼ እንዳልጠይቅሽ ቤትሽን የሚነግረኝ አጣው። በደውል ስልክሽ አሁንም ዝግ ነው። ራሱ ሹካካው ነው ያልኩት አስቤው አልነበረም። ሁለቱም እኩል ሲስቁ አባባሌ ራሴንም ማሳቀኝ። ጎንጤ ይሳቁን ሲገታ አዎ ራሱ ነው። አንቺ በቅርቡ የማትመለሽ ከሆነ ለዳዊት መላእክን እንዲቆርስልኝ ንገሪልኝ። ዛሬ እጄ ስጠይቀው የማውቀልህ ነገር የለም ብሎ አባሮኛል። ሌላ ያልተመዘገበ ቁጥር እመቤን ነኝ ሜሉ ያለፈውን ሳምንት ስትቀሪ ባይመችሽ ነው ብዬ አለፍኩ። ይህንን ሳምንት ስትቀሪ ግን አሳሰብሽኝ። በሰላም ነው? ሌላ ደግሞ ዳዊት የሚባል ሰው ካለ በኋላ ድምፁን ዝግ አድርጎ እትይ ይህን ራስዎ ቢያነቡት ሳይሻል አይቀርም ብሎ ስልኩን ዘረጋልኝ። እትዬ ነበር የሚለኝ። እሱም እንደ ተናኘ እትዬ ብሎ መጥራት መጀመሩ ቁልምጫ መሆኑ ነው። አንብበው ችግር የለውም ማረ አልኩት። እስከ ዛሬ ከሚያውቀው የባሰ ምን ሊመጣ ይችላል ብዬ ያሰብኩ። መቼም የገዛ ባሌን ፍሬዎች የቲማቲም ወይ የብርቱካን ፍሬ ከዛፍ እንደመቀንጠስ ቀለል አድርጌ ከሰውነቱ ቆርጬ ፖሊስ ጣቢያ ድረስ ከመውሰድ የባሰ ጉዳይ ሊኖር አይችልም። አይቴ ግድ የለውም ራሱ ያንብቡት አለ ያመነታ ስልኩን የዘረጋበት እጁን ሳይመልስ። ግድ የለህም አንብበው ስለው ያመነታ ካሉ እሺ ብሎ እስከዛሬ ያላየሁበትን አይነት የማፈር ይሁን የመቅለስለስ ያልገባኝ ፊት እያሳየኝ ማንበብ ጀመረ። የኔ ፍቅር ስደውልልሽ አታነሽም፣ ስትመጪ የምንጠጣውን እንዳትረሺ። በጣም ቆየሽ ፍቅር፣ በሰላም ነው ስልክ የማታነሺው? እሺ እሱን ተወውና ሌላም ኪዳን የሚል መልእክት የለም አልኩት። እኔም እንደማፈር እያደረገኝ ፍቅረኛ ነበረኝ? ቢያንስ የኔ ፍቅር የሚለኝ ሰው ነበረ እኮ ብሎ ጣቱን ወደ ላይና ወደ ታች ኪዳንን ፍለጋ ይፈትለው ጀመር። አይቴ ኪዳን የሚል የለም። ምናልባት በሌላ ስም ይሆናል የመዘግቡት፣ ስም መዝገቡም ውስጥ ኪዳን የሚል የለም። እሺ እስቲ ሌሎቹን አንብብልኝና በሌላ ስምም ከሆነ ከመልእክቱ እንደርስበት ይሆናል አልኩኝ። ሌላ ያልተመዘገበ ቁጥር አሁንም እመቤን ነኝ ሜሉ፣ ያስቀየምኩሽ ነገር አለ እንዴ? በባለፈው ንግግር የተቀየመሽኝ ይሆን? ግራ ገባኝ እኮ። ምንም ውስጥ ሆነሽ ቢያንስ መልእክት ትልኪብኝ ነበር። እንዲጨክነሽብኝ አታውቂም። ብደውልም ስልክሽ አይሰራም። እባክሽ ቢያንስ ደህና መሆንሽን እንኳን አሳውቂኝ። እናቴ ትሆን እንዴ? መደወል እንችል ነበር፣ ግን በሁለት የተለያየ ቁጥር ነው መልእክቱ የተላከው። ቤትኛውን ደውል አለ ጎንጤ። ምናልባት የራሷ ስልክ የላትም ይሆናል። አባታም አለች ብለውኝ የለ? ባለፈው ሳምንት ሳትጠይቂኝ አይደል የሚል የመጀመሪያ መልእክቷ ይሆን ይሆናል። ግን እትዬ ለማንኛውም ለጊዜው ማንም ምን እንደሆነ እስኪለይ ላገኙት ሁሉ ሰው ምንም እንደማያስታውሱ አይናገሩ። አጋጣሚውን ተጠቅሞ ሊጎዳው የሚያስብ ሰው ሊኖር ይችላል አለ ሐሳብ እንደገባው ሰው። አንደኛው ስልክ ላይ እንደውል አልኩኝ። ስልኳ ድምቆ ሶስታችንን በምንሰማው መጠን ሲጠራ ቆይቶ ከወዲያኛው ጫፍ ተነሳና የወንድ ድምጽ ሃሎ አለ። ቀጥሎ የምለው ግራ ገብቶኝ ሳለ ጎንጤ ስልኩን ወደ ራሱ አስጠግቶ ይቅርታ ያደርጉልኝና በዚህ ስልክ መቤት ማግኘት ይችል ይሆን? ሰው መልእክት ሰዶኝ ነው አለ። የሰውየው ድምጽ ያመነታ መሰለ። ማን ነህ አንተ? እመቤትን ለምንድን ነው የፈለካት? ማን ይላከስ? እኔን አያውቁኝም። እንደውም እመቤትን ማግኘት ብችል ወይ የማገኝበትን ሌላ ስልክ ቢጠቁሙኝ። ተሳስተሃል፣ እመቤት የምትባል ሴት በዚህ ስልክ የለችም።
ስልኩ ተዘጋ። መልሶ እየደወለ ሲወሸክት ነው አለይለኔ። እመቤት የምትባል ሴት አላውቅም አልኩ አይደል? አለ ሰውየው እየተቆጣ። እዩዋሹ ነው ለውታለሁኛ። በዚሁ ስልክ ከመቤት መልእክት ሰልኮ ነበር። እመቤትን ካላወቃቸው እመቤት ነኝ የሚል መልእክት እንዴት እዚህ ደረሰ? አለ ጎንጤ ቆፍጠን ብሎ። ሰውየው ስልኩን ሲነካካ ድምጹ ይሰማል። ማን ነው ላከኝ አልከው? አለ በጥርጣሬ እንደማጣራት። ሜላት። ታዲያ ራሷ ሜላት ለምን አልደወለችም? አንተ ጋር ስልኳ ምን ይሰራል? ለጊዜው ትዬ ሜላት ታሟል። እንዴትም ብለ መልእክት አድርስልኝ ብለው ነው ሲለው ሰውየው የጠበበው ድምጽ አሰማ። መልእክቱን ብትነግረኝ እኔ እመቤትን ሳገኛት አደርስልሃለሁ። እመቤት የት እንዳለች ሜላት ነግራለች? አላሁንም እንደጨነቀው። በፍጹም በዚህ ስልክ ደውል ብቻ ነው ያሉኝ። ወይል ቃሊቲ ማረሚያ ቤት ናት አባባሉ። እስቲ መልእክትህን እዛ ሄደ ታደርስ እንደሆነ እናያለን አይነት ነው። እባክዎትን ካላስቸገርኩ ደውዬ እንደነበር መልእክት ያደርሱልኝ ብሎ ዘጋ ስልኩን። እናቴ ልትሆን አትችልም። እናቴ እስር ቤት ምን ታደርጋለች? ታማ የለ? ጎንጤ ስልኩን ሲበረብር ስልኩ እጁ ላይ ጮኸ። እቴ ዳዊት እየደወለ ነው አለኝ ስልኩ ላይ አንዳች ነገር ያየ ይመስል እያፈጠጠ። አንሳዋ አልኩት መልሼ እያፈጠጥኩ። ሀረክ ከዚያ ምን ልለው ብሎ ስልኩን ክፍት አድርጎ ጆሮዬ ላይ ለጥፎልኝ ለተናኝ እንድትወጣ ባይኑ ምልክት ሰጥቷት እሱም ወጣ። ኦ ማይ ጋድ ፋይናሊ በሐሳብ ከማለቂ በፊት ስልክሽ መከፈቱን ቴሌ ማሳወቂያ ስልክልኝ አይኔን ነበር ማመን ያቃተኝ። ሜሉዬ የኔ ፍቅር ምን ባደርግሽ ነው እንዲህ የጨከንሽብኝ? ሀሎ እንኳን ሳልለው ያለማቋረጥ ይለፈልፋል። ትንሽ አሞኝ ነበር አልኩኝ ጎንጥ ያለኝን አስታውሼ። ኦ ማይ ጋድ ታዲያ ደውይልኝም ነበር? እሺ አሁን የት ነው ያለሽው? የት ልምጣ? ኦ አምላኬ እሺ አሁን እንዴት ነሽ? የሚጠይቀኝ እንድመልስለት አይመስልም። የሆነ ልክ ያልሆነ ስሜት እንዲሰማኝ ያደረገኝ። እቤት እንዲመጣ ስነግረው የቤቴን አቅጣጫ አልጠየቀኝም። ጎንጥ ዳዊት የሚባል ሰው እዚህ ቤት መጥቶ ያውቃል? ሆስፒታል እያለው መጥቶ ጠይቆ ከሆነ አልኩት ወደ በረንዳው ብቅ ብዬ። እኔስ ጎንጤን ተናኘ እንደምጠራው ጎንጥ ማለት የማቆላመጤ ይሆን? በፍጹም እትይ። በርበሩን እያየው ቆይቼ መጣ። አራት ጊዜ ባጥፈው ያለምንም መጣበብ ሰፋፊዎቹ ጅንስ ሱሪዎች የጎን ኪስ መሰስ ብሎ ጥልቅ የሚል ቀጭን ለመባል ራሱ መወፈር ያለበት አጭር ቀይ ስጋም ቀልብም የራቀው የሆነ ጥላቢስ ነገር ነው። አሁን ከዚህ ጋር ምን ይደረጋል? መቼም ወንድ ነው ብዬ ከስር ሆኜ አልተደረግኩለትም አይደል? ከላይ በሆንበት ከእጥረቱ ከቅጥነቱ ፈሱ የሚያመልጠው ነው እኮ የሚመስለው። አረ እንደው በፈጣሪ ምኑ ደስ ብሎኝ ይሆን አብሬ የነበርኩት? ምናልባት ሌላ በፍቅር የሚፈልገኝ ወንድ ጠፍቶ ምርጫ አጥቼ ይሆናል። አይኖቹ የሌብ አይኖች ናቸው፣ ቅብዝብዝ የሚሉ ከይሲ አይኖች። ሲያወራ ሁሉም የሰውነቱ አካል ይሳተፋል። በእግሮቹ ጥፍር እንደቆመ ጫማውን መሬቱ ላይ እንደ መሳብ፣ ጉልበትና ጉልበቱን እንደ ማጋጨት፣ ከወገቡም ሰበር እንደ ማለት፣ የእጆቹን ጣቶች እንደ ማፍተልተል ነገር፣ መዳፍና መዳፉን እንደ ማሻሸት፣ ትከሻውን እንደ መስበቅ፣ አንገቱን ከወሬው ስልት ጋር እንደ መወዝወዝ፣ ከንፈሩን እንደ መንከስ፣ አፍንጫውን እንደ መንፋት፣ አይኖቹ ከወዲያ ወዲህ እንደ መቅበዝበዝ፣ በቄንጥ ያበጠረው ሉጫ ጸጉሩ እንደ መንቀጥቀጥ። ብቻ ከወሬው ጋር የማይሾር አካል የለውም። ምንም ከማላስታውሰው ከኔ በላይ እሱ ግራ ገባው። እንደ መነካካት፣ እንደ ማቀፍ፣ እንደ መሳብ ሁሉንም ቅጥ በሌለው ሁኔታ ለኮፍ ለኮፍ አድርጎ ከወነ። አንድ ነገር በእርግጠኝነት መናገር ይቻላል፣ ይፈራኛል። እንዲህ አገጩ እስኪዝረበረብ የፈራኝ ምን ሆኖ ነው? የኔ ፍቅር የሚለኝ አስገድጄው ወይ በቦክስ አላግቼው ይሁን እንዴ ፍቅረኛ ያደረኩት? ጎንጥ ባያስጠነቅቀኝ ምንም እንደማላስታውስ ነግሬው ምን ሲሆን አብረኝ እንደሆነ ባወቅኩ። በቀናችን ስትቀሪና ስልክ ሳታነሺ ስትቀሪ መጀመሪያ ያው ብሬክ ፈልገሽ መስሎኝ ነበር፣ በኋላ ስታመሪ ግን ገባኝ። በዛ ላይ ስልክሽ ዝግ ሲሆንብኝ በቃ ካንዱ ተጣልታ አንዱ ሸቤናት ብዬ አስቤ ሳጣራ መታመምሽን ሰማሁ። ማለቴ መመታትሽን። ያው መጥቼ እንዳልጠይቅሽ ያው አንቺ ነሽ። ይህ ሁሉ የሚያወራው እዛው ደጅ እንደቆመ ነው። ጎንጥ እንዳልወደደ ያስታውቃል። በአይኑ ቂጥ በጥርጣሬና ባለመደሰት ሲያየው ቆይቶ እኔ ወደ ቤት እንድገባ ስጋብዘው እሱ ደጅ ቀረ። ያው አንቺ ነሽ ማለት ምን ማለት ነው?
መጠየቅ አትወጂም ነው? አትፈልጊም ነው? ምን ማለት ነው? ምንም ነገር ብናገር ከትውስታ ነፃ መሆኔን ላቃጥር ስለምችል እኔ ብዙ ዝም ማለት መረጥኩ። ያለ ማቋረጥ ከለፈለፈው ብዙ ነገር ገጣጥሜ ተረዳሁት። እኔ እና እሱ የምንጋራው ምን እንደሆነ በግልጽ ያላወቅኩት ንግድ ቤት አለን። ስለ መጠጥ፣ ሙዚቃና ሴቶች የሆነ ነገር አውርቷል። ብቻ በወሬው መሃል ጣል ጣል ካደረገው የሚያያዝ ነገር በመነሳት ለመገመት ብሞክርም ከስልኬ ካገኘሁት መልእክት ጋር ተዳምሮ ብዙ አልገባኝም። ፖሊሶች ለድንገተኛ ፍተሻ የሚመጡት ምን አይነት ንግድ ቢሆን ነው? ብቻ ብዙ ነገር ባንዶር ወር ተመሳቅሏል። ያሾካካ ደግሞ ገንዘብ አልተሰጠኝም ብሎ ሊያስፈራራኝ አልዳደው መሰለሽ? ቃል ኪዳን በጣም ስለጠገበች አባርሪያታለሁ። በወሬ አላድክምሽ፣ ስትመለሽ ሁሉንም ትደርሽበት የለ? ይልቅ አንቺ እንዴት ነሽ? የምታሽ ሰው ማንነት ታወቀ? ዛሬውኑ መመለስ ፈልጋለሁ። ለምን አሁን ነው አብሬ ሄጄ ፊቴን አሳይቻል መለስም? አልኩኝ ሄጄ የምገባው ምን ውስጥ እንደሆነ ባላውቅም ማወቅ ያጓጓኝ። አሁን ይሻላል? የምልሽ አሁን ምን እንሰራለን? ወይ አንደኛሽም በኋላ ሁሉም ሲገቡ ብትመጪ አይሻልም? ፊቱ ላይ ግራ የመጋባትና ጥርጣሬ ነገር ነገሰ። የሆነ ነገር እንደተሳሳትኩ ገባኝ። ይሁን ሁሉም ባይኖርም ቤቱ ያለበትን ሁኔታ ቃኘት አድርጌ መለሳለሁ አልኩኝ። እሱ ሲያወራ ቤቱ እያለ ሲያወራ ከሰማሁት ኮርጄ ካልሽ እሺ ወስጄ መልስሻለሁ አለኝ። የሆነ ያልተዋጠለት ነገር እንዳለ ያስታወቀበት መኝታ ቤት ገብቼ ተናኘን ጠራኋትና በፊት እንደምለብሰው አለባበስ ልብስ መርጣ እንድትሰጠኝ አደረኩ። ምንድን ነው ብዬ ነው ይሆን እንደዚህ ለብሴ ነበረው? መለወጤን ለማንም በቃልም በተግባር ማሳየት ስላልነበረብኝ ያወጣችልኝን ልብሶች ለባብሼ ከዳዊት ጋር ለመሄድ ተነሳሁ። እትይ አንዴ ለብቻው ላናግሮት አለይ ጎንጥ ወደ ውጪ ብቅ ስንል ወደ ጓሮ ዞር ብለን ድምፁን ዝግ አድርጎ በሽኩሽክታ ይቅርታ ያድርጉልኝ እትይ፣ ከዚህ ሰውዬ ጋር ብቻዎት የሚሄደውን አልወደድኩትም። የት እንደሚሄዱስ ያውቃሉ? ልከተሎት አለ ፍርጥም ብሎ። ግድ የለም ጎንጥ፣ ምንም አልሆንም። እስከ መቼ እንደ ህፃን ልጅ ትጠብቀኛለህ? የከፋ ነገር እንኳን ቢመጣ ምንም የበፊቷ ሜላት መሆን ባልችል ይህን አንድ ጭብጥ ሰው የመገንበር ያቅተኛል? ስለው ፈገግ ነገር ብሎ ብቻውን ከሆነስ ቆርጥመው ይበሉታል። የት እንደሚወስዱ ነው ያሳሰበኝ። ግድ የለም አጠራጣሪና ሰው የሌለበት ቦታ ከሆነ እጠነቀቃለሁ። ግድ የለዎትም ልከተልዎ። ግድ የለም ይህን ብቻ ይልወጣው። ይልቅ አንቱ የምትለኝን ነገር ተው። እንደጠበኩትም መኪናውን እየነዳ ያለማቋረጥ እየለፈለፈ እንዳልጠበኩትም አልፎ አልፎ አንድ እጁን እየሰደደ ወይ ትከሻዬን አሊያም ጭኔን እንደ መዳበስ እያደረገኝ በጣም ደስ የማይል ስሜት አለው። በተለይ ጭኔ ላይ እጁን ሲያሳርፍ መጀመሪያ ሲነካኝ ከመቀመጬ እንደ መዝለልም አድርጎኝ ነበር። መንገዱን ተያያዝ ነው የምንሄድበትን መንገድ በጭንቅላቴ ለመመዝገብ የማያቸውን ጽሑፎች ጭንቅላቴ ውስጥ ለማስቀረት እሞክራለሁ። አንዳንዶቹን በትልልቅ የተጻፉ ጽሑፎች የማውቃቸው ይመስለኛል እንጂ ከምስሉ ተያይዞ የማስታውሰው ነገር የለም። ይሄ በጣም የሚያስጨንቅ ስሜት አለው። ትውስታ ይሆን ጭንቅላቴ የሚፈጥረው ስሜት ይሆን አለመለየት፣ የቱ የነበረ የቱ አዲስ መሆኑን አለመለየት ከመርሳቱ በላይ ጭንቅላት ይወጥራል። ለምሳሌ መንገዱን አላውቀው፣ ነገር ግን መታጠፊያ ጋር ስንደርስ በዛ መታጠፊያ እንደሚታጠፍ ገምቼ ይሆን አውቄ አላውቅም። ግን ልክ መኪናውን እየነዳው ያለው እኔ ብሆን ልክ እዛ መታጠፊያ ጋር ስደርስ ማንም ሳይነግረኝ መሪውን የማዞር ይመስለኛል። ከትውስታዬ ማህደር ከሆነ መንገዱን ሳላውቀው እንዴት መታጠፊያዎቹን ብቻ አስታውሳለሁ? የሆነ ቀን ለክትትል ሐኪም ቤት ስሄድ ለሐኪሙ የሚሰማኝን መቀባጀር ስነግረው በህይወትሽ ውስጥ በተደጋጋሚ ታደርጊያቸው የነበሩትን ነገሮች በደመ ነፍሰውነትሽ ሲያደርጋቸው ልትገኝ ትችያለሽ። ሳታውቂው ታዘወትሪበት የነበረው ቦታ መገኘት፣ ቋንቋ ድንገት ሰዎች ሲያወሩ መረዳት ወይም መንገር፣ በፊት ተወጃቸው ከነበሩ ነገሮች ጋር መቆራኘት፣ ትጠያቸው የነበሩ ነገሮችን መጥላት የመሳሰሉ ነገሮች የሚከሰቱ ናቸው። ከነገሮች ጋር ተያይዞ ጭንቅላትሽ የሚከሰተው ምስል ካለ ግን ያ የትውስታሽ አካል ነው። ምናልባት ቦታው ላይ ብትገኝ ክስተቱን የማስታወስ እድልሽ ሰፊ ሊሆን ይችላል ብሎኝ ነበር። በእርግጥ የአእምሮ ክፍላችንን የሚያሳይ ምስል አስቀምጦ ብዙ የተሳሰበ ነገር ሊያስረዳ ይሞክሯል። አልገቡኝም እንጂ ቤተ ክርስቲያን ሂጄ ይቀመጥበት ከነበረበት ቦታና ከወንድሜ መልክ የቱ ነበር ለስሜቴ መቅረብ የነበረበት? የጎን ጥንፊት ሳላስታውስ እንዴት ሽጉጥ ማስታወስ አወቅኩበት? ዋናውን መንገድ ወይም መዳረሻዬን ሳላውቅ እንዴት ኩርባዎቹን አወቅኩ? አንድ የሆነ ትልቅ ህንፃ ጋር ደረስን።
መኪናውን ካቆመ በኋላ ሰባተኛ ወለል ላይ የመራ ደረሰኝና የሆነ በር ከፍተን ገባን። የማያቸውን ነገሮች የማውቃቸው ወይም አዲስ እንዳልሆነብኝ ለማስመሰል የማደርገው ሂደት ምን ያህል ይሳካልኝ አላውቅም። ሁለት ሴቶች ወለሉን እያጸዱ ነው። እዚህም እዛም ወለሉ መሃል ዘርዘር ብሎ የተቀመጡት ጠረጴዛዎች ላይ ወንበሮች ተደፍቶባቸዋል። ጥግ ጥጉን በቀይ ገመድ የታሰሩ ጥቋቁር ሶፋዎች አሉ። አንደኛውን ግድግዳ ሙሉ በተለያዩ ጠርሙሶችና ሌሎች ነገሮች የተሞላ መደርደሪያ ሸፍኖታል። ከመደርደሪያውና ከፊቱ ካለው ከፍ ያለ ግራቸው ረጃጅም ወንበሮች ከተደፋበት መደገፊያ ነገር መሃል ሁለት ወንዶች እየተቀባበሉ ብርጭቆ እያደረቁ ይደረድራሉ። መግባቴን ሲያዩ ሁለቱ ወንዶች ስራቸውን ትተው ቆሙ። አንደኛው ወገቡ ጋር የሚደርሰው መደገፊያ ነገር ዘሎ አጠገቤ ደረሰ። ወይ ሜሉዬ፣ እንኳን እግዚአብሔር ለዚህ ያበቃሽ። ጭንቅ አድርጎ ያቀፈኝ በጆሮዬ እንደማንሾካሾክ ነገር ቤቱ ባፍጢሙ ተደፍቶ ስርዓት ከመሆኔ በፊት ለጥቂት ነው የደረስሽልኝ ብሎ ለቀቀኝ። ፈገግ ብቻ አልኩ። የበፊቷ ሜላት እንዲህ ያለ አስጨናቂ መታቀፍ ሲደርስባት በጥፊ ትለፈው በፈገግታ መገመት ባልችልም፣ እየተቀባበሉ እንኳን ደህና መጣሽ ይበሉኝ እንጂ መጀመሪያ ካቀፈኝ ሰው ውጪ የጨበጠኝም ያቀፈኝም የለም። ልክ እንደሚያውቅ ሰው የሽንት ቤት ምልክት የሚታይበት ተቃራኒ ያለውን ቀጣዩን በር አልፌ ወደ ውስጥ ገባሁ። ሰፊ ኮሪደርና የተለያዩ ክፍሎች አሉ። እያንዳንዱ ክፍል ውስጥ ሶፋና መሃሉ ላይ የብረት ዘንግ ያለበት ከፍ ያለ በቆዳ የተለበጠ ክብ አልጋ መሳይ ነገር አለ። የመጨረሻውን ክፍል ከፍቼ ስገባ አንዲት ቢነኳት ቆዳዋ ተሰርጉዶ የሚቀር የምትመስል ቆንጅዬ ወጣት በፓንትና በጡት ማስያዣ እዛው አልጋ መሳዩ ቦታ ላይ ተገኝታለች። በሩን ከፍቼ ስገባ ብንን ብላ ነቃችና እንደ መደንገጥ ብላ ማታ በጣም ዝዬ ስለነበር እዛ ድረስ ከመሄድ ብዬ እዚሁ ተኝቼ ነው እኮ አሁን ተጣጥቤ ፏላለሁ ይቅርታ በጣም እያለች ተለማመጠችኝ። ለምን ይቅርታ እንደጠየቀችኝም ስሯ ምን እንደሆነም ለምን እርቃኗን እንዳለችም ምኑን በእርግጠኝነት ስላልገባኝ በአጠገቢ አልፋ ልትወጣ ስትል ትከሻዋን በአይዞሽ አይነት መታመት አደረግኳት። ልምምጡ ያሳዝናል። እንዴት ባሳቅቃት ነው ይችን የመሰለች ልጅ ስታየኝ እንዲህ የምትርመጠመጠው? እንደገባኝ ከሆነ እቤት ውስጥ የሚከወነውን ለማየት ሲመሽ መምጣት አለብኝ። ስርስሬ ሲከተለኝ የነበረው ዳዊት ወደ ቤት እየመለሰኝ አስብ የነበረው ስንት አይነት ሰው ነኝ ወይም ነበርኩ የሚለውን ነበር። አንደኛው መጥቶ የሚጠመጠምብኝ፣ ሌላኛዋ ስታየኝ ሽንቷ ሊያመልጣት የሚዳዳ፣ ለዳዊት የሚፈራኝ ግን የኔ ፍቅር የሚለኝ፣ አባ እንደ ልጃቸው ጸጉሬን የሚደባብሱኝ፣ ጎረቤቶቼ የሚጠሉኝ፣ ጎንጥና ተናኘኝ ቢሆኑ እንደ ክፉ ሴት የሚያዩኝ፣ ትክክለኛዋ ሜላት የትኛዋ ነበርኩ ወይስ ሁሉንም ነኝ? ለማናቸው ነው ትክክለኛ ማንነቴን የገለጽኩት? ለማናቸውስ ነው ያስመሰልኩት? ዝም ብዬ ሳስበው ለምሳሌ ልጅ ቢኖረኝ ፍቅረኛዬ ወይ ባሌ በሚያውቀኝ መልኩ ሊያውቀኝ አይችልም። ምናልባት ባስታውሰው ወላጆቼም ጓደኞቼም በሚያውቀኝ መንገድ አያውቁኝም። የምወደው ጓደኛ ኖረኝ ቢያውቅ ለእሷ የምሆነው መሆን ቅድም ብርጭቆ ሲያጸዳ ለነበረው ልጅ አልሆንም። ምናልባት እያስመሰልኩ አይደል ይሆናል። እኔ እንደ ልጅ፣ እኔ እንደ ሚስት፣ እኔ እንደ ጓደኛ፣ እኔው እንደ እናት፣ እኔው እንደ አለቃ፣ እንደ ብዙ ነገር፣ እንደ ብዙ የምኖር የእነዚህ ሁሉ ስብጥሮች ይሆን ይሆናል። በር ላይ አድርሶኝ ስንሰነባበት ከንፈሬ ሊስመኝ ሲጠጋኝ ሳላስበው ገፋሁት። ካደረግኩት በኋላ እሱ ፊት ላይ የነበረው ምላሽ እንድጸጸት አደረገኝ። ይቅርታ፣ ጥሩ ስሜት ላይ ስላልሆንኩ ነው። እረዳሻለሁ የኔ ፍቅር ብሎ ወደ መኪናው ገባ። እቤት ከገባው በኋላ ቅድም አስቀምጬ የነበረውን ስልክ መበርበር ጀመርኩ። ብቻ የሆነ ፍንጭ፣ የሆነ መረጃ፣ ያልነካሁት ያልፈተሽኩት ምልክት የለም። ከፎቶዎቹ ውጪ ለኪዳን የተጠጋጋ ስምም ሆነ መልእክት የለም። ሌሎች የማላውቃቸው ሰዎች ብቻቸውንም፣ አንዳንዱ ከኔም ጋር ፎቶ አይቻለሁ። የሆነ ነገር ካስታወስኩ ብዬ ፎቶዎቹን እየደጋገምኩ ባይም ጠብ የሚል ነገር የለም። እናቴ ልትሆን ትችላለች ብዬ የጠረጠርኳት አንዲት ሴት ጋር ተደጋጋሚ ፎቶ አለን። አልጋ ላይ ተኝታ፣ አጠገቧ ተጋድሜ፣ አልጋ ላይ ተኝታ፣ ግሉኮስ ተሰክቶላት፣ አልጋዋ አጠገብ ተንበርክኬ፣ የሆነ በረንዳ ላይ የሚመስል ቦታ ምግብ እየበላን፣ ደሞ ብቻዋን ፈገግ ብላ፣ አንዳቸውም የት ላገኛት እንደምችል መላ አይሰጡኝም። እትዬ፣ ይሄ መኪና ለምን ጋራዥ አይገባም? በታክሲ ከሚመላለሱም ሰው ከሚያስቸግሩም ይሻልዎታል።
አለኝ ጎንት አመሻሽ ላይ ብቅ ብሎ አንድ ጎኑ የተጋጨና የጥይት ብስ ያለባት መኪና ወደ ቆመችበት አቅጣጫ ባገጩ እየጠቆመ ማን ሊነደው እሷ ተሰራና መንዳቱ ሳይጠፋውትም ካልሆነም ብሎ አቅማማ መኪና መንዳት ትችላለህ እንዴ አልኩት ደግፍ ብዬ ከተቀመጥኩበት እየሰገኩ እንዲያ ነገር ለአንዱ ዲታሹ ፈርሆኝ ሰባት አነሽ ወፍር ያለው አለ በማጣጣል አይነት ታዲያ ለምን አልነገርከኝም እስከዛሬ ደግሞ አንቷት በለኛል አልኩም አይቴ አፊያ ለምድልኝም አንጂ ማለቱን ለምድ እንዲህ መሽቶ ይለቅና ሞክረው መኪናን ነገው ሰዳትና ጋራጅን በታክሲ ደርሽ ይመጣለው ካልኩት በኋላ ነው ስለቤቱ ያየሁትንም ያሰብኩትንም እንዳልነገርኩት ያስታወስኩት እንዲህ ከመሽ ወዲያም ይሄድ ደግ ነው ታዲያ ወልከተልወት ብሉ ይተገትገይ ጀመር እትይ ዘንግተውት ነው እንጂ ብዙ ጣላት ያሉት ሰው ነው አሁንም ትንሽ ይቆይና ባይሆን ከደጅ ተጥብቆታለው መንገዱን ላከይዶት አንቷት በለኛልኩ እኮ ይሁን እሺ እኔ ምንም አላማረኝ እትይ እህ ህረክ እትይ እንዳትለኝማ ይበሉኝ ባያሳምነውም ታክሲ ጠርቶ ሸኘኝ የህንጻውን ስም ስነግረው ባለ ታክሲው አወቀው እየሄደን የሆነ ጭር ያለ መንገድ ላይ የሆነ መኪና መጥቶ መንገድ ዘጋብን ባለ ታክሲው እየተሳደበ መኪናውን አቆመ ከቆሙ መኪናው ውስጥ ሁለት የገዛዘፉ ወንዶች ወርደው ደረታቸውን አሳብጠው እየተራመዱ ወደኛ ቀረቡ ማናችሁ ምን ፈልጋችሁ ከማለቴ በፊት ከታክሲው ኋላ መቀመጫ ጎትተው አስወጥተው ያበጥሩኝ ጀመር ምን አድርጊያችሁ ነው ማለት አፈ ይፈልጋል በየትኛው ትንፋሽ እንኳን የማወራበት የምተነፍስበት ፋታ ሳይሰጡ ተቀባበሉኝ ባለ ታክሲው ሁለት ቡጥዩን ሲያጣጥም መፍጨርጨሩን ተወ ሶስተኛ ሲሰልሱት እንዲተወኝ መለመኑንም ተወ መሬቱ ላይ ወድቄ እንካ በርግጫ ተባባሉብኝ የምቱ ቁጥር ሲጨምር የህመሙ መጠን ቀነሰ ሰውነቴ ደነዘዘ መሰለኝ አንደኛው በጫማው ደረቴን ሲለኝ ቁስሌ ተቀደደ አይነት ስሜት ሰማኝ ሳያስፈቅደኝ ልቤ ክድት ጭልጥ ይልብኝና ምቱ ያነቃኛል በስልምልም ታከሩቅ እየቀረበ የመጣ የመኪና ድምጽና መብራት የተፈራረቁብኝ ይመስለኛል የሚደልቁኝ ጫማዎች በፍጥነት ጥለውኝ ሲሄዱ ነገር ልቤ ቅልጥ ብሎ ጥፍታለብኝ የሆነ በርቀት ነገር እትይ እትይ የሚል ጥሪ ይሰማኛል አይኖቼ ልገልጽ ሞክር የአይኖቼ ቆቦች ህመማቸው ያሰቃየኛል ያልታመመ የሰውነት አካል የለኝም ሐኪም ቤት ተኝቻለሁ ጎንጥ ያልገኝ ጠርዝ ይዞራል ያልተጠቀለለ የሰውነት አካል የለኝም አይን መግለጤን ሲያይ እቴ ነቁ ክብር ምስጋና ይግባ አምላከ ስላሴ ብሎ ወደ ሰማይ አየ ፊቴ ላይ ሳይቀር በፋሻ ተጠቅልያለሁ እንባዬ ሲወርድ ወደ ጆሮዬ የሄደ የሚያልፍበት ቆዳ ሁሉ አልኮል እንደተደፋበት ቁስል ያቃጥለኛል አንገቴ ቀስሮ በሚይዝ መደገፊያ ተደግፎ ስለታሰረ አይኔን እንጂ አንገቴን ማዞር አልችልም አፌን ላንቀሳቅስ በመሞከር የተሰነጠቀ ከንፈሬ ስቃይ ውስጥ ይጥደኛል እቴ ግድ የለም እነዚህን ሽንታሞች አገኛቸዋለሁ ይለኛል ጎንጥ እሳት በሚተፋ የንዴትና የእልህ ትንፋሽ በቁጭት አንዱን እጁን በቡጥ ጨብጦ ሌላኛውን ይመታል በጥይት ተመትቼ ስነቃ እንዲህ በህመም አልተሰቃየሁም ነበር ተናኝና ጎንጥ እየተፈራረቁ እያስታመሙኝ ሆስፒታል ከረምኩ ከሳምንታት በኋላ የተሰበረ አፍንጫ ያገገመ የተሰነጠቀ ከንፈሬ ቁስል ሻረ የተሰባበሩት የጎድን አጥንቶች የተደጋገፉ የበለዙ ስጋዎች የፈዘዙ አንገቴ ያለ ድጋፍ ዞረ የዞረ ክንዴ ቦታው ሰገበ ወደ አንጀቴ የፈሰሰ ደም የተቀደደ ቁስል የተሰፋ ተሻለሽ ሲሉኝ ደና ነኝ ይላለሁ የጠየቁኝ የስጋ ቁስልን እንደሆነ ሰለማውቅ እኔ ግን አልተሻለኝም ደና አይደለሁም ጭራሽ ለደና የቀረበ ነገር አይደለሁም ጎንጥ አጠገብ ሆኖ እጄን ካልያዘኝ እንቅልፍ የማይወስደኝ ፈሪ ሆኛለሁ ኮሽ ባለ ቁጥር ካልገዬ ማልዘለው እሱ እየጠበቀኝ እንደሆነ ሳውቅ ብቻ ነው ካለበለዚያ ኮቴ ያስደነግጠኛል የትንኝ ጥዝታ እንኳን ጩጩይ ይለኛል መጠየቅም መመለስም ተውኩ መሞትም መኖርም ፈራሁ ተናኝ አብራኝ ስትል የቆጤ ባጡን ስትለፈልፍ አልመልስ ስላት አረቴ በማርያም እንዲህ አይሁኑ ትለኛለች ጭንቅ ጥብብ ሲላት ደግሞ እቴ ካልሆነብስ ብለው ለምን ይሆን አገር አይሄዱም ትለኛለች እቴ እስኪ ትንሽ ነገር ደሞ ይቅመሱ በማርያም
አገጩ አንደ ገፍት አድርግና ከንፈሯን መጣምባን ትለቀዋለች። ምን ልሁን ነው የምትይ? ይላታል ጎንት ማልቀሷን ሲያውቅ። የዛን ቀን ሹፌሩ የመኪና ታርጋቸው መዝግቦ ስለነበር ለፖሊስ መረጃ ብንሰጥም ፖሊሶቹ የኔ ጉዳይ ግዴ የሚሰጣቸው አልመሰሉም። ጎንት ብስጭት ብሎ በነጋ በጠባ ያላሰለሰ ጥረት ያደረግን ይሉኛል። ጠብ የሚል ነገር የለም። እንዴት ያለ ህግ ነው? አለኛው ነቀን አልመለስኩለትም። ቀንቀን ተናኘይ ትውልልኛለች። ማታ ማታ እሱ ያድራል። ዳዊት አንድ ሁለት ሊጠይቀኝ መጥቶ ነበር። እንዳይመጣ ስለነገርኩት ቀረ። እቴ ዛሬ ጎንት ስለማይመጣ ምሽቱንም ምን ይነኝ ማስተዳድሩት እቤት ድረስ በየራታ በሳስዬ ልምጣ? አለች በጨነቀው ለምምጥ። ለምንድን ነው ጎንት የማይመጣው? አልኩኝ ይወላለቀ ሰውነቴን ይጎተትኩ ተቀምጬ። አላውቅም እቴ የምፈጣጥመው ነገር አለኝ ያለው። እሺ ትተሽኛት ሂጂ ከካፍቴሪያ የሆነ ነገር እዘዥ ብያት የሆስፒታሉ ግቢ ውስጥ ያለ ካፍቴሪያ ነው እሷ ልታመጣ ስትሄድ ከፋኝ። እንደ ህፃን ልጅ አለቀስኩ። ሆስፒታል ማደር ደክሞት ይሆን? እኔን መጠበቅ ከናካቴው ደክሞት ይሆን? ጠልቶኝ ይሆን? ላይመለስ ትቶኝ ቢሄድ ምንድነው የምሆነው? ከርሱና ከተናኘ ውጪ ማንንም እንደማላውቅ ያወቀ ትቶኝ ይሄድ ይሆን? ይቅር ይበለኝና ብር አምጣ ብዬ ከካዝና ውስጥ ያወጣሁት ብር የት እንዳለ ነግሬዋለሁ እኮ። ብሩን ይዞ እኔን ትቶኝ ሄዶ ቢሆንስ? እኔ ቦሬ የምከፍለውን ደሞዝ ከ20 አመት በላይ የሚከፍለው ብር ነው። በስመ አብ! አረ እንደሱ አያደርግም። ለሊቱ እንቅልፍ ባይኔ ሳይዞር ነጋ። ተናኘይ ሳለቅስ ካየችኝ ከኔ ብሳት አርፈዋለች። አልጋዬ ስር ፍራሿን ዘርግታ እንቅልፍ እስኪወስዳት ጠብቄ ብዙ አልቅሼም ባዬ ሁላ ያለቀ መሰለኝ። ፍርሃት ሆዴን አላወሰው። የበር ድምፅ በሰማው ቁጥር ልቤ ይርዳል፣ ሰውነቴ ይንቀጠቀጣል። ነክቶ ብርሃን ሲሆን እንቅልፍ ጣለኝ። ብርሃን ከክፋት የሚጠብቀኝ መስል ሲፈካ ልቤ ይረጋጋል። ከእንቅልፌ ስነቃ አይኔን ሳልገልጥ በፊት እጄን የያዘኝን እጅ ጨበጥኩ። አይኖቼን ስገልጣቸው ጎንት ለሊት ሲያድር እንደሚያደርገው ወንበር ላይ ተቀምጦ እጄን ይዞኝ አንገቱን አልጋው ላይ ደፍቶ ተኝቷል። ደስታ ይሁን መከፋት የማላውቀው ስሜት ናጠኝ። ህቅታይ እንዳይረብሸው እየታገልኩ ተንሰቀሰቅኩ። ከደቂቃዎች በኋላ ግን ለያዘውን ብል ፈንቅሎኝ የወጣ ህቅታ የቀሰቀሰው። እንደ ነቃ ሳየው ይብስ ድምፅ አውጥቼ ማልቀስ ጀመርኩ። መድኃኒዓለም እትይ! ምን ሆነው ነው? ኧረ በመድኃኒዓለም ነፍስዬን ያስጨንቋት! የሚያደርገው ግር ብሎት እጄን ባልጨበጠ እጁ እንባዬን ሊጠርግ ይታገላል። ይሄድክ መስሎኝ ብዬ መጨረስ አቃተኝ። ህቅ ማለት ቀጠልኩ። ክፉ ነገር እንደነገርኩት ሁሉ ዝግንን ብሎት እጄን እንደጨበጠ ከተቀመጠበት እየተነሳ መሄድ ይቅር ይበልዎት። ምኑን አሰቡት? እንዲህ ያለ ሁኔታ ላይ እንዴት ትችዎት ይሄዳለሁ? እንዴት ያለ ሰው ነው ብለው ነው የሚያስቡኝ? አለ ቁጣን በቀላቀለው አነጋገር። ይቅርታ አድርግልኝ። እኔ አላውቅም ምን እንደማስብ ግራ የገባኝ ሰው ነኝ። ካንተና ከተናኘው ውጪ ማንም ምን እንደሆነ እንኳን አላውቅም። አንተ ብትሄድ ብዬ መጨረስ ቸገረኝ። ተመልሶ እየተቀመጠ በሚለማመጥ ድምፅ የትም አልሄድም፣ እርሱ አልፈልግህም ብለው እስካላባረሩ ድረስ እኔ የትም አልሄድም አለኝ። በአንድ አፍታ በእጄ ያዘኝን እጁን አጥብቄ ሲይዘውና አይኖቼ የበለዘ አይኑን ሲያዩ እኩል ሆነ። አጥብቄ ያዝኩት እጄ ህመም እንደሰጠው ፊቱ ላይ ስቃዩ ታየ። እያየሁት እንደሆነ ሲያስተውል ህመሙን ለማዋጥ ታገለ። እጁን ስቤ ያየሁት እንደ ማበጥም እንደ መቁሰልም ብሏል። አምላኬ ሆይ ምን ሆነህ ነው ብዬ ጮኩ። እሱ ካፉ ቃል ሳይወጣ የሆነው ነገር ከኔ ጋር የተያያዘ እንደሆነ ገባኝ። ምንም አልሆንኩ፣ እንዲያው ዝም ብሎ ነገር ነው ይለኛል ደጋግሜን ብጠይቀው። ቅስስ ብዬ ተነስቼ እየተቀመጥኩ አገጩን በእጆቼ ወደ ራሴ እያዞርኩ ፊቱን አየሁት። እሺ የተፈጠረውን አትንገረኝ። ተጎድተሃል? ሌላ ቦታ ተመታሃል? ምንም አይደል እኮ ትንሽ ነገር ነው ይበለኝ እንጂ ትልቅ ነገር እንደሆነ ሆዴ ነግሮኛል። የዛን ቀን ከሰዓት በኋላ ያላሰብኩት እንግዳ ጎበኘኝ። ማንነቱ የገባኝ ከደቂቃዎች በኋላ ነው። የዛን ምሽት ከደበደቡኝ ውስጥ አንዱ ነው። ጎንት አጠገብ ቆም እንኳን ፍርሃት ልቤን ከደረቴ ጎትቶ ሊያወጣ አታገለኝ። ሳይታወቀኝ አይኔን ከድኜ እግሬን ሰብስቤ ጉልበቴን አቅፌ ጥቅልል አልኩ።